ሰላም እንዴት ናችሁ? የዚህ ዩቲዩብ ሰዎች እንደምን ቆያችሁ? ለዚህ ዩቲዩብ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረጋችሁን እንዲሁም ሼር ማድረጋችሁን እንዳትረሱ። ዛሬ ስራ ቃለ መጠይቅ እንመለከታለን። ጆብ ኢንተርቪው ብለን ስለምንጠራው ኢለመን ነው። ኢንተርቪው ሰፊ ነው፣ ብሮድ ነው። ስለዚህ ሁሉንም የኢንተርቪው አይነቶች ለማየት አንሞክርም። ዛሬ ቤዚካሊ ስለ ጆብ ኢንተርቪው እናያለን። በዋናነት በዚህ ቪዲዮ የምናያቸው ኢንተርቪው ማለምን ማለት ነው። ዘን በኢንተርቪው ሴሽን መያዝ ያለብን ሚኒሙም መርሳት የለብን ነገሮች ምንድን ናቸው? ቢፎር ኢንተርቪው ምን አይነት ፕሪፓሬሽን ሊኖረን ይገባል? ዘን ዱሪንግ ኢንተርቪው ምን አይነት ቢሄቪየር ልናሳይ ይገባል? ምን አይነት አክሽን ሊኖረን ይገባል? ዘን በኢንተርቪው ወቅት ማድረግ ያለብንና ማድረግ የሌለብንስ ነገር ምንድን ነው? እንዲሁም በኢንተርቪው ወቅት የሚጠየቁ ፍሪኬንትሊ አስክድ የሆኑ ኬሽኖች ምንድን ናቸው? እነዚህ አይነት ጥያቄዎችን በምን አይነት መንገድ መመለስ አለብን የሚሉትን ኤለመንቶች ለማየት እንሞክራለን። እነዚህ በዋናነት አውትላይን ናቸው። አክቹዋሊ በጣም ሜን ሜን የሚባሉት ፖይንቶች ነው ለማየት የምንሞክረው። በጣም ዲፕ በሆነ ወይ ወደፊት በሚሰሩ ቪዲዮዎች ያንዳንዷን ፖይንት በደንብ ለማየት እንሞክራለን። ነገር ግን ይሄኛው እንደ ኢንትሮዳክተሪም እንዲሆን ያክል ዛሬ በዋናነት እነዚህን ኤለመንቶች እናያለን። ሶ ኢንተርቪው ምንድን ነው ስንል ኢንተርቪው በዋናነት አሁን ከጆብ ኢንተርቪው አንጻር ነው። ሶ ከጆብ ኢንተርቪው አንጻር ኢንተርቪው ብለን ወይ ደግሞ ከስራ አንጻር ይሄ ባለው በኬረር ወይ ነው በማንኛውም የስራ የሪክሩትመንት ኤንድ ሰሌክሽን ሂደት ውስጥ ኢንተርቪው የሚባል አለ። በኢምፕሊመንት ቴስቲንግ ውስጥ ዋንስ የቴስት ይኖራል። ዘን ያንን ቴስት ሰዎች ፓስ ካደረጉ በኋላ ወደ ኢንተርቪው ይመጣሉ፣ ወይ ደግሞ ቀድሞ ኢንተርቪው ተደርገውም ቴስት ሊኖር ይችላል። ግን በዋናነት አንደኛው ኤምፕሎዮችን ቴስት የምናደርግበት ለምንፈልግ ድርጅቶቹ አንድ ድርጅት ወይም አንድ መስሪያ ቤት አንድ ካምፓኒ ለሚፈልገው አይነት ፖዚሽን ያ ሰውዬ ይሆናል ወይስ አይሆንም ወይ የሚለውን ቬሪፋይ የሚያደርግበት መካኒዝም ነው ኢንተርቪው ተብሎ የሚጠራው። ስለዚህ ሁለት ፓርቲዎች ይኖራሉ ማለት ነው፣ ወይ ደግሞ ሁለት ኤለመንቶች ይኖራሉ። እነዚህ ፓርቲዎች የመጀመሪያው ኢንተርቪወሩ ሲሆን ሌላኛው ኢንተርቪው ተብሎ የሚጠራው ግሩፕ ነው ማለት ነው፣ ወይም ፓርቲ ነው። ስለዚህ በኢንተርቪወሩ እና በኢንተርቪው መካከል የሚኖረውን ያለውን ኮንቨርሴሽን ነው ኢንተርቪው ተብሎ የሚጠራው። ስለዚህ ኢንተርቪወሩ በዋናነት ፋክትን ኢሊሲት የማድረግ ስራ ነው የሚሰራው ማለት ነው። ዲጋውት የማድረግ ምን አይነት ስኪል አለው የለውም ወይ፣ እንዴት ነው ከድርጅቱ ካልቸር ጋር ሊሄድ ይችላል ወይ ወይስ አይችልም ወይ፣ ለወጣው ፖዚሽን የሚሆን አይነት ግለሰብ ነው ወይስ አይደለም ወይ የሚለውን ምን የሚያደርግበት ቴስት የሚያደርግበት ቬሪፋይ የሚያደርግበት መካኒዝም ነው ማለት ነው። መካኒዝም ነው ናይት ታይም ኢንተርቪው ኮንሲደር የሚደረገው ልክ እንደ ቢዝነስ ሚቲንግ ነው። በቢዝነስ ሚቲንግ ሁለት ፓርቲዎች ሁለቱም ኢንተረስት ይኖራቸዋል። ስለዚህ ያንን ኢንተረስታቸውን ምቻሊ በነፊት ሊያደርጋቸው በሚችል መልኩ ነው አግሪድ የሚያደርግ። ሶ በኢንተርቪውም ልክ የዚህ አይነት አፕሮች ነው አሁን ያለው። ምክንያቱም ኢምፕሎዩም ኢምፕሎየሩም ሁለቱም ዘዱ ሃቭ ኢንተረስት ይኖራቸዋል። ስለዚህ ኢምፕሎየሩ ኤክስፔክት የሚያደርገው አለ፣ ዘን ኢምፕሎዩም በተመሳሳይ ሁኔታ እሱም ኤክስፔክት የሚያደርገው ነገር አለ። ዘን ኢምፕሎዩ ያሉትን ስኪሎች ለካምፓኒ ያቀርባል፣ ዘን ኢምፕሎየሩ ደግሞ ያ ኢምፕሎይ ወይም ፖቴንሻል የሆነው ኢምፕሎይ የሚያቀርባቸው ስኪሎች ያሉት ኤቢሊቲዎች ያለው የኤዲኬሽናል ባክግራውንድ ቤተር ከሆነ በዚህ አግሪ ያደርጋሉ ማለት ነው። ስለዚህ አሁን ወደ ፋይናል ወደ ሆነ ወደ ሰሌክሽን ላይ የምንገባበት ነው። ኢንተርቪው ላይ መድረስ እንዳውም በጣም ኢንተርቪው ላይ ደር አንድ ፖቴንሻል የሆነ ኢምፕሎይ ኢንተርቪው ሴክሽን ላይ ወይም ደግሞ ኢንተርቪው ላይ ደረሰ ማለት ካምፓኒው በተቻለ መጠን ከዛ ሰውዬ ጋር አብሮ ለመስራት ፈልጓል ማለት ነው። አብሮ ለመስራት ፈልጓል። ምናልባት የሚቀረው ትንሽ ኢለመንት አሁን እዚህ ላይ ማየት የሚፈልጉት ኢንተርቪው ላይ ምናልባት የማናሟላው ነገር አለ እንዲህ የሚለውን እሱ ያችን ትንሽ የሆነች አይነት ኢረርን ለመፈለግ ነው እንጂ ኦልሞስት ኢንተርቪው ላይ ከተደረሰ በቃ ምን ማለት ነው ያ መስሪያ ቤት ኦር ያ ካምፓኒ ከኛ ጋር መስራትን ከኛ ጋር አብሮ መሆንን ፈልጓል ማለት ነው። ስለዚህ ኢንተርቪው ላይ በተቻለ መጠን እኛም በደንብ ቢሄቭ ማድረግ ይጠበቅብናል ነው። ስለዚህ ሂደቱ ምን ይመስላል በደንብ እናየዋለን። ጆብ ኢንተርቪው ብለን የምንጠራው በህይወታችን ውስጥ በጣም ኢምፖርታንት የምትባሉ ሚኒት ነች። ምናልባት ኢንተርቪው ማክሲመሙ እስከ 30 ደቂቃ ወይም እስከ አንድ ሰዓት ሊሄድ ይችላል፣ ግን ኮመንሊ ኦን አቨሬጅ 30 ደቂቃ ኤክስፔክት ይደረጋል ኢንተርቪው። እቺ ሚኒት በህይወታችን ውስጥ በጣም ኢምፖርታንት የሆነች ሚኒት ነች። ቢኮዝ ዲተርማይን የሚያደርገው የፊውቸራችን ስለሆነ ዲተርማይን የሚያደርገው
አንዳንዴ በጣም ድሪም የምናደርገው አይነት ስራ ሊሆን ይችላል መግባት የምንፈልግበት ዘን ያንን ስራ ልናገኘው የሚቀረን ያቺ ደቂቃ ነች፣ ያቺ ሚኒት ነች። ስለዚህ ያቺን ሚኒት በምን አይነት ወይ አክት ማድረግ አለብን ነው። ከቱ በጣም ኢምፖርታንት የምትባሏ ሚኒት ስለሆነች ማለት ነው በህይወታችን። ስለዚህ በጣም ፕሪፓሬሽንን ጥንቃቄን ኮንሽስነስን በጣም ሪኳየር የሚያደርግ ነገር ነው ማለት ነው። ካለን ሲምፕል ካኖ ካሪዝሚክ አፕሊኬሽናችን ከከቨር ሌተራችን በተጨማሪ ኢምፕሎረቻችንን ሞር ኢምፕረስ ማድረግ የምንችልበት ቱል ነው። ኢምፕሎረቻችንን ብዙ ጊዜ በስራ ኢንተርቪው ወቅት እንደውም በጣም ሃይ ስኮረር ከሚባሉ ተማሪዎች ይልቅ ሎ ስኮረር የሆነ ተማሪዎች በጣም ሻይን የማድረግ ነገር አላቸው እና ዘን ኢቨን ስራ ላይ ተቀጥሮ ሁሉ ታያቸው ትችላላችሁ። ዘን በውጤት እኮ በልጠው ነበር እንዴት ተቀጠረ ልትሉት ስትሩ የሚነሳው አንደኛው ኢሹ ምንድነው? ኢንተርቪው ሴሽን ላይ ኢምፕሎየሩ ምን ስራ አድርጎት ነው እንደዛ የተቀጠሩት ግለሰቦች ወይ የተቀጠሩ ሰዎች ኢምፕረስ ማድረግ ስለቻሉ ነው ማለት ነው። ስለዚህ በኢንተርቪው ወቅት በተቻለ መጠን ኢምፕሎየሮቻችንን ምን ማድረግ አለበት? ኢምፕረስ ማድረግ ይጠበቅብናል። ቢኮዝ በኢምፕሎይመንት ዓለም ውስጥ ወይ ደግሞ በዚህ በቅጥር ሂደት ዓለም ውስጥ ኢምፕሎያቢሊቲ ፋክተር የሚባል አለ። ይሄ ላይክአቢሊቲ ፋክተር ተብሎ የሚጠራው ማለት በሚቀጥረን ድርጅት መወደድ አለብን ሊያምነን ይገባል። ካፔብል መሆናችንን ልናሳይ መቻል ካፔብል መሆናችንን ማሳየት ይጠበቅብናል። ያንን ነው ኢንተርቪው ላይ የምናሳየው። ኢንተርቪው በጣም ጥሩ የሆነ አይነት ኢምፕሬሽንን ልናሳይ ይገባል። በተለይ ስንገባም ሊሆን ይችላል በኋላ ላይ በደንብ ማድረግ ስለሌለብን ነገሮች በደንብ እናያለን። ግን በጣም ፈርስት ኢምፕሬሽን የሚባለው በጣም ትልቅ የሆነ አይነት ቫሊዩ አለው። ስለዚህ ስንገባ እየፈራን ምን አይነት መሆን የለበት በተቻለ መጠን ሻይን ማድረግ ይጠበቅብናል። ኢቨን ኢፍ በጣም ፈሪዎች እንኳን ብንሆን በሪል ላይፋችን፣ ግን እዛች ሴሽን ውስጥ እዛች መድረክ ውስጥ ግን ደፋሮች መሆን ይጠበቅብናል። እንደ ቀላል ነገር ማየት የለብንም። ኢቨን ኢፍ ቅድም እንደነገርኳችሁ ምናልባት በኢንተርቪው ላይ ስንመረጥ ድርጅቱ እኛን በጣም እየወደደን አብረን ብንሰራ በጣም ጥሩ እንደሆነ የሚያሳዩ አይነት ሳይኖች እንኳን ቢሆኑ ግን እኛ ቀለል ካደረግነው በኋላ ኢንተርቪው ላይ ልንጣል እንችላል። ስለዚህ ቀለል አድርገን ማየት የለብንም። ኢንተርቪው በጣም ሲሪየስሊ ፕሪፔር ለኢንተርቪው በጣም መዘጋጀት ይጠበቅብናል። ዘን አድቫንስ ዩናይት ፕሪፓሬሽንም ሳይኖር ዝም ብለን ወደ ኢንተርቪው ባንሄድም ጥሩ ነው። በጣም ጉግል ማድረግ ይጠበቅብናል፣ ሰርች ማድረግ ይጠበቅብናል። ና በጣም እንትኑ አመቺ ነው፣ ፕላትፎርሙ አመቺ ነው ይሄን ለማድረግ። ስለዚህ ራሳቸው ዌብሳይት ይኖራቸዋል። በዛ ዌብሳይት ስለ ድርጅቶቹ በደንብ ማወቅ ይጠበቅብናል። ምንድን ነው ፕሮዳክታቸው? ምን አይነት ሰርቪስ ነው ያላቸው? ምን አይነት አገልግሎት ነው ያላቸው? ምንድን ነው የሚሰጡት? እንዴት ነው የሚሸጡት? እነማን ናቸው ደንበኞቻቸው? ይህን በደንብ ማወቅ ይጠበቅብናል። ኢቨን የፔመንት ሲስተማቸው ምን እንደሚመስል፣ ካልቸራቸው ምን እንደሚመስል ያንን በደንብ ማወቅ ይጠበቅብናል። ምክንያቱም ምን ያክል ለዛ ስራ ምን ያክል ያንን ስራ እንደፈለግን፣ ምን ያክል ከዛ ካምፓኒ ጋር አብረን መስራት እንደፈለግን ማሳየት የምንችልበት ኤለመንት ስለሆነ አድቫንስ ዩናይት ፕሪፓሬሽን ያስፈልጋል። ሪሰርች መስራት አለብን ነው ስለ ካምፓኒ ኦቨሮል የሆነው ማለት ነው። ያኛው እንዳውም ይህን ለማድረግ ደግሞ ዌብሳይታቸው በጣም አንደኛው ጥሩ አይነት የሆነው ኦፕሽን ነው ማለት ነው። ጥሩ አይነት ኦፕሽን ነው። ያኛው ኢንተርቪው ላይ ምን መያዝ ይጠበቅብናል? ኢንተርቪው ላይ መያዝ የሚጠበቅብን ነገሮች ያው ኦርጋናይዝ መሆን ይጠበቅብናል። ቢፎር ኢንተርቪው ውስጥ ከመግባታችን በፊት ኢቨን ቀድመን መድረስ ይጠበቅብናል። ይሄ መውጫ መግቢያውን፣ እንደዚህ ነገሮች በሙሉ ማየት ማወቅ ይጠበቅብናል። በተቻለ መጠን ኢንተርቪው ላይ በጣም ቀድመን እንድንደርስም ና ናየት አለም ወይ ደግሞ በጣም አርፍደን እንድንደርስም አድርግን በተቻለ መጠን 15-30 ደቂቃ ኢን አድቫንስ ቀድመን ብንደርስ ጥሩ ነው። ምክንያቱም በኋላ ላይ ከሚኖሩ መደናገጦች ቦታዎች ሊጠፉ ይችላሉ። ኢንተርቪው የሚደረግበት ቦታና በሌላ ቦታ ሊሆን ይችላል። ስለዚህ በኋላ ጥሪፊያ ውስጥ ከምንገባ ቀድመን አይተን የምንደረግበት ኑሩን ማወቅ፣ እነዚህ ነገሮች በጣም ያስፈልጋሉ። ስለዚህ ከነዚህ በተጨማሪ ግን ኢንተርቪው ላይ ምን መያዝ ይጠበቅብናል? የሬዝሜያችንን ኤክስትራ ዩናይት ኮፒ ሊኖረን ይገባል። ሲምፕል የሆነች ረዚሜን ሲቪ ይለያያሉ። እነሱን ቢ በሌላ ቪዲዮ በደንብ ኤክስፕረስ እናደርጋለን። ያው ዘ ፓርት ኦፍ ሲቪ ሆኖ ነገር ግን ረዚሜ ብለን የምንጠራት በጣም ሾርት የሆነች እና ፕሪሳይስ የሆነች ነች። ስለዚህ እኛን ኤክስፕረስ ልታደርግ የምትችል እኛን ልትገልጽ የምትችል ነገር ነች። ስለዚህ እሷን ኤክስትራ ኮፒ መያዝ ይጠበቅብናል። ለኛው ሪፈረንስም ብንይዝ ቤተር ነው። ሪፈረንስ ብንይዝ ሪፈረንስ ፔጆችንም ቀድመን መያዝ ብንችል ሪኮመንዴሽን ሌተሮች ሊሆን ይችላሉ፣ ሌሎች አይነት ነገሮችን ሪፈረንሶችን መያዝ
ብንችል ቤተር ነው። ለኛው እስክሪብቶን ኤንድ ኖት ፓዶችን ማይዝ ተበቀራ በጣም ይሄ ባልክ የሆነ አይነት ነገሮችን ምናምን ይዘን የባህር መዝገብ ምናምን ይዘን ትገባለን። ግን ብትቻለ መጠን ሲምፕል ነች ኖት ፓድ ወይም ስቲኪ ኖት ብለን እንጠራት እሱ አይነት ነገር መያዝ። ምክንያቱም የሚጠየቁ ጥያቄዎችን መመዝገብ አለብን። ምክንያቱም አንድ በኢንተርቪው ውስጥ ማድረግ ያለብን ነገር ምንድነው ስንል የሚጠየቁ ጥያቄዎችን በዋናነት እያስታወስን መመለስ አለብን። ያንን ደግሞ እንዲኖር በዋናነት እንደዚህ መጽሐፍ ያስፈልጋል። አንገታችን ግድፍት ብሎ ምናምን እንደ ክላስ ኖት መውሰድ አይነት አይደለም እንትኑ ኔቸሩ። ግን በዋናነት ሊያስታውስን እንዳንረሳው ሪማይንድ ያደርገን። ምክንያቱም የእኛን ፕሪፓሬሽን የእኛን ንቁነት ነው የሚያሳየው። ስለዚህ የሚጠየቁ ጥያቄዎችን ሾርት በሆነ ወይ እነዛን እየጻፉ ምክንያቱም በጣም የአይ ኮንታክት በጣም ያስፈልጋል። ስለዚህ አይ ኮንታክት እያደረግን ሻይ ሳንሆን አይ በጣም አይን አፋር ሳንሆን ስለዚህ የሚጠየቁ ጥያቄዎችን እየመዘገብን በተቻለ መጠን ለመመለስ መመለስ አለብን ነው። ስለዚህ እነዚህ ነገሮችን ኢንተርቪው ላይ ይዘን መቅረብ አለብን። ዘአዘር ፓርት ቢፎር ኢንተርቪው ምን ማድረግ አለብን ነው። ቢፎር ኢንተርቪው ቅድሜም ለማየት ሞክረናል። ስተዲ አባውት ካምፓኒ ነው። ይሲ ስለ ካምፓኒ በጣም ስተዲ ማድረግ ይጠበቅባቸዋል፣ በጣም ማወቅ ይጠበቅባቸዋል። ኢፍ ኢትስ ባንክ ከሆነ ስለ ባንኩ ምን ያክል ብራንቾች አሉት፣ ምን ያክል ሰራተኞች አሉት፣ ምን አይነት ሰርቪስ ነው የሚሰጠው፣ እነዚህ ነገሮች በደንብ ማወቅ ይጠበቅብናል። ኢፍ ኢትስ ኮካ ኮላ ከሆነ ምን አይነት ፕሮዳክት ነው ያሉት፣ ስንት ብራንች ነው ያለው፣ እንዴት ነው የሚሸጠው፣ እንዴት ነው ዲቴል የሆኑ ስለ ካምፓኒው በደንብ ማወቅ ይጠበቅብናል። በደንብ ሮዝ ማድረግ ይጠበቅብናል። ምን አይነት ቪዥን ያለው፣ ምን አይነት ሚሽን ያለው፣ ምን አይነት ጎሎች ናቸው ያሉት፣ የካምፓኒው ቫሊዩስ ምንድን ናቸው፣ ሴቶቹ ምንድን ናቸው፣ እነዚህ ነገሮች በደንብ ማወቅ ይጠበቅብናል። ኦቨርኦል ካልቸሩስ ምን ይመስላል፣ ያንን በደንብ ማወቅ ይጠበቅብናል። ኢቨን ከብራንዳቸው በስተጀርባ ያለውንም ነገር ሊጠይቁን ይችላሉ። ፊስ አዋሽ ከሆነ አዋሽ ባንክ ነው የምንተባለ፣ ፊስ ዳሽን ዋስ ዳሽን ባንክ ነው የምንተባለ። እነዚህ አይነት ነገሮች በደንብ ስተሪ ማድረግ ይጠበቅብናል። ምክንያቱም እነዚህ ነገሮችን በደንብ ሞር ብሮስ ስናደርግ በደንብ እያውቅ ስንመጣ በኋላ ስንጠየቅም በደንብ ሪያክት ማድረግ እንችላለን። ኢቨን ከካምፓኒው እነዚህ ካምፓኒውን ቫሊዎች ቀድመን ማወቅም ከቻል በኋላ ላይ ከእኛም ቫሉ ጋር ማች የሚያደርግ ከሆነ እኔ እዚህ ካምፓኒ ለምን እቀጥራለሁ ራሱ ስንባል እኔ ያሉኝ እንደዚህ አይነት ቫሉዎች ከካምፓኒው ቫሉ ጋር ማች ስለሚያደርጉ እዚህ አይነት ካምፓኒ ውስጥ ገብቼ ብሰራ የኔ ቫሉ እና የካምፓኒው ቫሉ ማች የሚያደርግ ከሆነ ጆፊት ፐርሶናሊቲ የሚባል አይነት ነገር ይመጣል። ስለዚህ በላችሁ በደንብ ማሳመን ሁሉ የምትችሉባቸው አይነት ኦፕሽኖች ይፈጠራሉ። ስለዚህ ስለ ካምፓኒው በጣም ማወቅ ማጥናት ይጠበቅባቸዋል። ን ስተዲ ዋት ዘ ጆብ ሪኳየርስ ነው ላኛው ስራው የሚፈልገው የወጣው ፖዚሽን የሚፈልገውን ነገር በደንብ ስተዲ ማድረግ ይጠበቅባቸዋል። እናንተ ለዛ የሚሆን ምን እንዳላችሁ ማወቅ ይጠበቅባቸዋል። ያንን በደንብ ኤክስፕረስ ማድረግ ይጠበቅባቸዋል። አሁን ብዙ ተማሪዎች ኢንተርቪው ላይ በጣም የሚቸገሩት ምንድን ነው ስንል አላቸው ሲ ጥሩ ውጤት ነው ያላቸው፣ በኋላ ስራ ቢገቡ ያንን ስራ መስራት ይችላሉ ምናምን አይቸገሩም። ነገር ግን ኢንተርቪው ሴሽን ላይ ምን አለ ተብሎ ሲጠይቅ ሰው ያለው ነገር ራሱ ይጠፋበታል። ስለዚህ እነዚህ ነገሮችን ቀንመን በደንብ ማወቅ ይጠበቅብናል። እነዚህ ነገሮች በደንብ መጻፍ ይጠበቅብናል። ኢቨን ምን በጣም ሪኮመንድ አደረጋቸው ነው ምስላችሁ የሞክ ኢንተርቪው አይነት ነገር ከጓደኞቻችሁ ጋር ሆናችሁ በኋላ የምናያቸው ፍሪኬንት ክላሲፊኬሽን ብለን እንጠራቸዋል። እነዚያን ጥያቄዎች የተጠያይቃችሁ እርስ በርስ ራሱ ኢንተርቪው በመደራረግ እነዚህ ነገሮች ማዳበር ይጠበቅባቸዋል። አቱም በኋላ ለስራው የሚሆን ምን ምን አለ ሲባል በደንብ ኤክስፕረስ ማድረግ አለብን። በደንብ እሱን መግለጽ ይጠበቅብናል። ን ዩኒቱ አላይን ዩር አቺቭመንትስ ዊዝ ኦርጋናይዜሽን ጆብ ሪኳርመንት። ስለዚህ ጆቡ ሪኳር ከሚያደርገው የእናንተን አቺቭመንት ከድርጅቱና ጋር ከስራው ጋር ምን ማድረግ ይጠበቅባቸዋል? አላይን ማድረግ ይጠበቅባቸዋል። ያላችሁ ሰክሰስ እንዴት ከወጣው ፖዚሽን ጋር ከወጣው ጆብ አይነት ጋር እንዴት አላይን ሊያደርግ እንደሚችል እሱ በደንብ ማሳየት እሱ ለዛ በጣም ፕሪፔር ማድረግ ይጠበቅባቸዋል። ዩኒቱ አውትላይን ዋይ ዩ አር ዘ ቤስት ፊት ፎር ዘ ጆብ፣ ለዛ ጆብ ለዛ ስራ እናንተ ለምን ቤስት ፊት እንደምታደርጉ እሱን በደንብ አውትላይን ማድረግ ይጠበቅባቸዋል። በደንብ መዘጋጀት ይጠበቅባቸዋል። በደንብ ማወቅ ይጠበቅባቸዋል። እነዚህ ነገሮችን ኢቨን ጽፋችሁ በደንብ ትሬን ማድረግ ይጠበቅባቸዋል። በደንብ እሱን አይነት ነገሮችን መለማመድ ይጠበቅባቸዋል። ይሄ ቢፎር ዘ ኢንተርቪው የምናሳየው ነው። ያኛው ዱሪንግ ዘ ኢንተርቪው ነው። አሁን ከኢንተርቪው በፊት ነው፣ ኢንተርቪው ከመጀመሩ በፊት ነገሮች ናቸው እነዚህ ነገሮች የሚዘጋጁት። ዘን አሁን ኢንተርቪው ውስጥ ከገባን በኋላ ምን ማድረግ ይጠበቅብናል? ኢንተርቪው ውስጥ አሁን ኢንተርቪው ውስጥ ስንገባ እንግዲህ ቀድመን ጉግል በማድረግ በደንብ ማወቅ አለብን ብለናል። ከጓደኞቻችሁ ጋር ሞክ ኢንተርቪው ብታደርጉ በጣም አሪፍ ነው ብለናል። ፕላስ ሶሪ ኦን ታይም አራይቭ ብታደርጉም ሪኮመንድ ይደረጋል ብያቸዋል። ዘን አሁን ወደ ኢንተርቪው ስንመጣ
ይቺ ኢንተርቪው ላይ ስልክ ኢቨን ወደ ኢንተርቪው ስቴሽን ስንገባ ጥሩ የሆነ ኢምፕሬሽን መፍጠር አለብን። ይሄ ፈርስት ኢምፕሬሽን ተብሎ የሚጠራ እሱን በጣም ማሰብ ይጠበቅብናል። ጥሩ የሆነ አለባበስ ሊኖረን ይገባል። ጥሩ ኢቨን በጣም ዌል ግሩምድ የሆነ ኢቨን ስማይላችን አስሪሽን ፒክቸር ላይ እንደምታዩት በጣም ጥሩ በሚባል ወይ ድሬስ ማድረግ ይጠበቅብናል። ድሬስ ማድረግ ይጠበቅብናል። በጣም ይሄ ደማቅ የሆኑ አይነት ልብሶችን ከሚረብሽ አይነት ከለር የሌላቸው አይነት ልብሶችን ኢቨን ከሽቶም ሊሆን ይችላል ሌሎች አይነት ነገሮችን በተለይ አሁን ስለ ድሬሲንግ ስንመለከት ራሱን ችሎ አንድ ቪዲዮ ወደፊት በደንብ ፕሪፔር አደርጋለሁ በፕሮፌሽናል ድሬስ ኢንተርቪው ሴሽን የሚል እዛ ላይ በደንብ ማየት ይችላል። ግን ከዛ በፊት ግን አሁን በዚህ ቪዲዮ ሪኮመንድ የማደርጋቸው ፕሮፌሽናል የሚባሉ አይነት ክሎዞች ይኖራሉ። ሪኮመንድ የሚደረጉ አይነት የክሎዚንግ ሲስተሞች አሉ። እነሱን በጣም መጠቀም በጣም ሽታቸው የማይረብሽ አይነት ሽቶችን መጠቀም ቶታሊ ባጠቀሙም ሪኮመንድ ይደረጋል። እዛን ቀን ታጥባችሁ ምን ብላችሁ ምክንያቱም የዛን የኢንተርቪው ሴሽን ውስጥ ብዙ ኢንተርቪው ለመደረግ የሚመጡ ሰዎች ይኖራሉ። ስለዚህ በተቻለ መጠን እናንተ ፕሮፌሽናል አይነት ነገሮችን ማድረግ ይጠበቅባቸዋል። የቦዲ ፖስቸራቸው ኢቨን አቀማመጣችን ሊሆን ይችላል። እነዚህ ነገሮችን በደንብ የሽምቅቅ ያለ የፈራ አይነት አቀማመጥ ምናምን እሱ ሪኮመንድ አይደረግም። በደንብ ዘና ብለን ሪላክስ አድርገን መቀመጥ ይጠበቅብናል። ኮንፊደንት ሆነ ሃንድ ሼክ ሜይ ቢ አፍተር ኮቪድ ያለው ሲስተም ተቀይሮ ነው እንጂ በኢንተርቪው ሴሽን ላይ ልክ እንደገባቸው በጣም ልክ እንደ ቅድም የቢዝነስ ሚቲንግ ነው ብያቸዋል። ሰው ወደ ቢዝነስ ሚቲንግ የሚመጣ ግለሰብ አይፈራማ። ይሲ በቃ እሱም ምሽት ቢዝነስ ሚቲንግ ላይ ያሉ ግለሰቦች እሱም የሆነ ነገር አለው ሻጩም ወይም ገዢውም የሁለቱ ፓርቲዎች ሁለቱም የሆነ ነገር አላቸው። ስለዚህ ኮንፊደንትሊ ነው ምን የሚያደርጉት ኢንተራክት የሚያደርጉ ሰው ሴም ወይ ጆብ ኢንተርቪውም ላይ ኮንፊደንትሊ ምን ማድረግ አለብን? ሃንድ ሼክ ማድረግ ይጠበቅብናል። ሰላም ማድረግ ይጠበቅብናል። በደንብ ድምፃችን ሊሰማ ይገባል። ይሄ የሚያፍር አይነት መሆን የለበትም። ዌል ድሬስ ማድረግ አለብን ብያቸዋለሁ። ዌል ድሬስ ሲባል የግድ ሱፍ ምናምን ብቻ ላይሆን ይችላል። ኢቨን ያለችንንም ልብስ በጣም አጥቦ በስነስርዓት መልበስም አንደኛው ሪኮመንድ ከሚደረጉት ነገሮች ናቸው። ግን በዋናነት ሸሚዝ ሞሮፍ የጨርቅ ሱሪ ኦር የካኪ ሱሪዎችም ካሉ እነዚህ አይነት አለባበሶችን ማድረግ ይጠበቅብናል። ሜይ ቢ መነጽርም ያን ያክል ነሰር ሊሆን ይችላል። ሜይ ቢ የማንበቢያ መነጽር ምናምን ካሉ በስተቀር የጥቁር መነጽር አድርጉ ምናምን አይነት ነገር ያ እሱም ሪኮመንድ አይደረግም። ጥሩ የሆነ የአይ ኮንታክት መፍጠር አለብን ስለምንል በዛ መጠን መሆን ይጠበቅብናል። ስማይላችን በጣም ፍሬንድሊ የሆነ አይነት ስማይል መሆን ይጠበቅበታል። በጣም አርቲፊሻል ያልሆነ አይነት ስማይል ቢሆን ሪኮመንድ ይደረጋል። የተፈጥሮ የሆነ አይነት ስማይላችንን እሱን ማሳየት ይጠበቅብናል። ጸጉራችን ምናምን ነገሮች በሙሉ እነዚህ ነገሮች በደንብ ልታስቡባቸው ይገባሉ። ካፍም በተለየ ድርጅት ካልቸር ኤክስፕረስ ሊያደርግ የሚችል አይነት ድሬሲንግ ቢኖረን ሪኮመንድ ይደረጋል። ሶ ኢንተርቪው ላይ ኖት ኦንሊ በአክቹዋሊ ስለን ጊዜ እንዲክነሳችሁን ዱሪንግ ዘ ኢንተርቪው ብቻ ሳይሆን ኤርሊ ኢን ዘ ቢፎር ላይ ራሱ በደንብ ማወቅ ይጠበቅባችኋል። ምን አይነት ስትሮንግ ሳይድ አላችሁ፣ ምን አይነት ዊክ ሳይድ አላችሁ። እነዚህ ነገሮች ምክንያቱም ከሚጠየቁት ጥያቄዎች ዋት ዩር ስትሮንግ አሴት ኦር ዋት ዩር ስትሬንግዝ ተብሎ ይጠይቃል፣ ዋት ዩር ዊክነስ ተብሎ ይጠይቃል። ስለዚህ እነዚህ ነገሮችን በደንብ ማወቅ ይጠበቅባችኋል። እነሱን ነገሮችም ኢንተርቪው ላይ የሚነሱ ነገሮች ስለሆኑ እነሱን በደንብ ማሰብ ይጠበቅባቸዋል። ለአኛው ሞስትሊ ዘ ሃይሪንግ ዲሲሽን ኢዝ ደን ቤዝድ ኦን ዘ ሞቲቬሽን ዘ ፓሽን ዘ ኢነርጂ ዩ ሾው ነው። ዩ ሲ አሁን ላይኬብሊቲ ብያችኋለሁ፣ ሊወዷችሁ ይገባል። ኢምፕሎየሮቹ ኢንተርቪው የሚያደርጓችሁ ግለሰቦች እናንተን ላይክ ሊያደርጓችሁ ይገባል ነው። ዘን እናንተን ላይክ ሊያደርጓችሁ የሚችሉት ደግሞ ቤዝድ አፖን ዘ ሞቲቬሽን ቤዝድ አፖን ዘ ፓሽን ቤዝድ አፖን ዘ ኢነርጂ ዩ ሾው ነው። ስለዚህ እናንተ በምታሳዩት ሞቲቬሽን በሚኖራቸው ፓሽን ለስራው በሚኖራቸው ፓሽን ለስራው ባላቸው ኢነርጂ ላይ ነው ምን የሚያደርገው ቤዝ የሚያደርገው። ስለዚህ ለዛ ነው ይሄ ዌል ግሩምድ የሆነ በጣም ኮንፊደንት የሆነ እነዚህ ነገሮች በሙሉ ማሳየት ይጠበቅባችኋል። ስትመልሱ የድምፃችሁ ቶን አቀማመጣችሁ ሊሆን ይችላል፣ የምትጠይቁትን ጥያቄ የምትመልሱበት መንገድ ሊሆን ይችላል፣ ያላችሁ ሞቲቬሽን፣ እነዚህ ነገሮች በሙሉ በጣም ቤዚክ ነገሮች ሲሆኑ ልክ ኢንተርቪው ሴሽን ውስጥ በጣም ንቁ መሆን ይጠበቅባቸዋል። ንቁ መሆን ይጠበቅባቸዋል። ለዛም አንድ ሪኮመንድ ከሚደረጉት ነገሮች ውስጥ በጣም ኢንተርቪው ከመደረጋችሁ በፊት ጥሩ እንቅልፍ መተኛት፣ ሜይ ቢ ምግብም ከሆነ ሌሎችም አይነት ነገሮችን አስፈላጊ ነገሮችን በተለይ ነቃ ሊያደርጉ የሚችሉ ነገሮችን መጠቀም ሪኮመንድ
ይደረጋል። ምክንያቱም በዛ ታይም ፈዛዝ መሆን የለብንም። የክላስ ሙድ አይደለም፣ ለመማር አይደለም። አሁን እዚህ ውስጥ ኢንተርቪው እንጠይቃለን። ስለዚህ አቴንቲቭሊ መስማት አለብን። ደን ቶሎ ደግሞ ለሚጠይቁ ጥያቄዎችም ሪያክት ማድረግ ስላለብን ማለት ነው። ስለዚህ ስራውን በጣም ለሚፈልገው ግለሰብ ነው ስራው የሚሰጠው ነው። ስለዚህ ስራውን ደግሞ በጣም የሚፈልገው ግለሰብ በምንድን ነው የሚለየው ስንል ሰውየው በሚያሳየው ሞቲቬሽን፣ ባለው ፓሽን እና ባለው ኤነርጂ ነው ማለት ነው። በሚባለው ኤነርጂ ነው። ዘን በኢንተርቪው ወቅት ሪሌቫንት የሚባል አይነት ኬሽኖችን መጠየቅ ትችላላችሁ። ኢንተራፕት ማድረግ የለባችሁም። መጨረሻ ላይ በተለይ እነሱም ጥያቄ ካለ ተብሎ መጨረሻ ላይ ታይም ይሰጣቸዋል። በተለይ በዛ ታይም ውስጥ ሪሌቫንት አይነት ኬሽኖችን መጠየቅ አለባችሁ። በኋላ ላይ ጥያቄዎች መጠየቅ እንዳለባችሁ እናያለን። እኛው በጊዜ መድረስ አለባችሁ። ኖቱ ሌት ኖቱ ኤርሊ ይባላል። በጣም ምሳሌ ሶስት ሰዓት ኮ የጠራችሁት ምናልባት አንድ ሰዓት ላይ መድረስ አይጠበቅባችሁም። ሶስት ሰዓት ብላችሁ ደግሞ የግድ ሻርፕ ሶስት ሰዓትም ላይ መድረስ የለባችሁም። ቤተር ሁለት ሰዓት ተኩል ብትደርሱ፣ ሁለት ሰዓት ከአርባ አምስት አካባቢ ላይ ብትደርሱ ያን ነገር አለ። የድሬስ ፖይንቶች አሉ። የሃንድ ሼክ ኤንድ አይ ኮንታክት ቅድም ብያችሁ አሉ። ሪላክስ ማለት ይጠበቅባችኋል። ነርቨስ መሆን የለባችሁም። በጣም ቲሚድ የሆነ አይነት ሴናሪዮ መፍጠር የለባችሁም። በጣም መጨናነቅ መሆን፣ የተረበሸ አይነት ስሜት ውስጥ መግባት የለባችሁም። በጣም ሪላክስ ማድረግ ይጠበቅባቸዋል። ኢቨን ኢፍ አንዳንዴ በኢንተርቪው ወቅት እንደውም ፐርፐስሊ አንዳንድ ኢንተርቪወሮች ልክ የዚ አይነትን ሴናሪዮ ሊፈጥሩ ራሱ ይችላሉ። ኢቨን በዚ አይነት ሴናሪዎች ራሱ እናንተ በጣም ሪላክስ ማድረግ ይጠበቅባቸዋል። ነርቨስ መሆን የለባችሁም። የሚጥር ወንበር ላይ ሊያስቀምጧችሁ ይችላሉ። ወይም ሲት ሚ ድምፅ የሚያሰማ የሚረብሽ አይነት ድምፅ የሚሰማ ወንበር ላይ ሊያስቀምጧችሁ ይችላሉ። የዛ እናንተ ኢቨን ሪላክስ ማድረግ ይጠበቅባቸዋል። እንደዚህ አይነት እንትኖችም ኢቨን ብትወርቁ እንኳን ተነስታችሁ ምናምን ሳትረበሹ መመለስ ይጠበቅባቸዋል። የዚህ አይነት ቴስት የሚያደርጉ ነገሮች አሉ። በዚህ አይነት ሲቹዌሽኖች እንኳን ሲገጥሙ ነርቨስ መሆን የለባችሁም። በደንብ አፕሮፕሪየት መቀመጥ ይጠበቅባቸዋል። አርጊመንታቲቭ ኤንድ ዲፌንሲቭ የሆነ አይነት አንሰሮችም ሪኮመንድ አይደረጉም። መከራከር በጣም የምትከራከሩበት አይነት ሴሽን አይደለም። በቃ ያላችሁን ኤክስፕረስ የምታደርጉበት አይነት ሴሽን ነው። ኢቨን ኢፍ አንዳንዴ መልሱ ራሱ የተሳሳተ እንኳን መልስ ቢሆን፣ ነገር ግን እናንተ ጀስቲፋይ ለማድረግ የላችሁበትን መካኒዝም ይወዱታል። ግን በጣም አርጊመንታቲቭ መሆን የለባችሁ። ምክንያቱም አሁን ይወዱታል ስላችሁ እነሱ የሚመለከቱት አንዳንዴ የመልሱን ትክክለኛነት ምናምን አይደለም። ያላችሁን ኢነርጂ፣ ያላችሁን ፓሽን፣ ያላችሁን ሞቲቬሽንም ይመለከታሉ። ያ ማለት ግን ሁሌ የተሳሳተ መልስ መልሱ እያልኩኝ ያለም ኢቨን ኮሬክት ዩናይት ኤክስፕሬሽን ወይ ደግሞ ኮሬክት ዩናይት መልስ ላይ ይጠብቁ ይችላሉ። ግን እናንተ ስትመልሱ የምትመልሱበት መካኒዝም ራሱ አንዳንዴ በኢንተርቪውሮችን ምን ያደርጋቸዋል? ይስባቸዋል። ነገር ግን በጣም አርጊመንታቲቭ መሆን የለበትም ሴሽናችሁ። ዲፌንሲቭ ናይት ማንሰር መመለስ የለባቸው። ቁርጥ ቁርጥ ያለ ናይት መልስ ሪኮመንድ አይደረግም። አቮይድ አብራፕት ለይን ጊዜ ሱፐርፊሻል አንሰር ነው የሚለው በጣም ረዥም የሆነ በጣም ይሄ የተቀባባ ማለት አንሰር፣ እሱም በብዛት ሪኮመንድ አይደረግም። በተቻለ መጠን ሾርት ኤንድ ፕሪሳይስ የሆነ አይነት አንሰሮች፣ ምክንያቱም በኮሚኒኬሽን ነው። አሁን ኮሚኒኬሽን ደግሞ ሚቹዋል አይነት አንደርስታንዲንግ ክሬት እንድታደርጉ ነው የሚፈለገው። ስለዚህ ያንን ሚቹዋል አይነት አንደርስታንዲንግ ክሬት ማድረግ የምትችሉበትም አንደኛው መካኒዝም በጣም ሾርት ኤንድ ፕሪሳይስ የሆነ አይነት መልእክትን ማስተላለፍ ስትችሉ ነው እንጂ በጣም መልሱን ብታስረዝሙት ኢንተርቪውሮችን እንቅልፋቸው ልታስመጧቸው ትችላላችሁ። ያ ብዙ ሪኮመንድ አይደረግም። ሰው መልሳችሁን በተቻለ መጠን እጥር ምጥን አድርጋችሁ ኤክስፕረስ ለማድረግ መሞከር፣ እሱ በጣም ሪኮመንድ ይደረጋል። በደንብ ማዳመጥ ይጠበቅባችኋል። በተቻለ መጠን ስልካችሁን ኦፍ ማድረግ ኦፍ አድርጋችሁ ብትገቡት ሪኮመንድ ይደረጋል። ይዛችሁ ባትገቡትም ችግር የለም። ግን ከያዛችሁት እንኳን በተቻለ መጠን ሳይለንትም ኦር ቫይብሬትም ሳይሆን በተቻለ መጠን ኦፍ ብታደርጓት ሪኮመንድ ይደረጋል። እዚሁ ላይ ያውም ከዱሪንግም ጋር በአጠቃላይ በኢንተርቪው ወቅት ማድረግ ያለብንና ማድረግ የሌለብን ነገር ምንድን ናቸው የሚሉት እናያለን። እዚህ ከሀያ በላይ የምናያቸው ዱስ ኤንድ ዶንትስ አሉ። መጀመሪያው ቅድም እንደነገርኳችሁ ከአስር እስከ አስራ አምስት ደቂቃ ኢቨን ከዛም ደቂቃ እስከ ሰላሳ ደቂቃ ሊሆን ይችላል ቀድሞ መምጣት ሪኮመንድ ይደረጋል። በደንብ ሬስትሩሞቹን ማወቅ፣ ኦፊሶቹን በደንብ ማየት። ምክንያቱም ኢት በጣም አንኤክስፔክትድ ከሚሆን የትራፊክ ፕሮብለሞችን ሊጠብቀን ስለሚችል ቀድሞ መምጣቱ፣ ቀድሞ ቦታዎችን ማየቱ ቤተር ነው። ኢቨን ሪላክስ እንድንሆን ያደርገናል። መግቢያ መውጫውን በደንብ እንድናቀው ያደርገናል። ስለዚህ ያ ሪኮመንድ ይደረጋል። ላኛው ጥሩ የሆነ አይነት እንቅልፍ እንደነገርኳችሁ
ምሳሌ ኦን አቨሬጅ ከስምንት ሰዓት በተለይ ኢንተርቪው ያለባችሁ ወቅት ላይ የግድ ይሄ የምታነቡት የምትሸክሉት አይነት ነገር የለም። አሁን ፈተና ሲሆን ለፈተና ሰው ለማንበብ ምናልባት የሚተኛበትን ሰዓት አሳንሶ ምናምን ሊያደርግ ይችላል። ነገር ግን በኢንተርቪው ወቅት እናንተ ያላችሁም ኦቨርኦል ይሄ የፊዚካል የሆነ አይነት አፒራንሳችሁ ሜንታል የሆነ አይነት አፒራንሳችሁ ማተር ያደርጋል። ስለዚህ በተቻለ መጠን ምን ማድረግ ይጠበቅባችኋል? ረፍት ማድረግ ይጠበቅባችኋል ማለት ነው። ረፍት ማድረግ ይጠበቅባችኋል። ረፍት ስታደርጉ ኮንፊደንት መሆን ትችላላችሁ። በቀላሉ አትረብሹም። ኢቨን በኢንተርቪው ወቅት ሊሆን ይችላል አትቸገሩም። ስለዚህ በተቻለ መጠን ጥሩ የሆነ አይነት እንቅልፍን መውሰድ ያ ሪኮመንድ ይደረጋል። እኛው መጠየቅ ያለባችሁ ነገር ስለ ክፍያና ስለ ጥቅማ ጥቅም በብዛት እንደዚህ አይነት ጥያቄዎች እንዲጠየቁ ሪኮመንድ አይደረግም። እንደዚህ አይነት ጥያቄዎች መጠየቁ ይመከራል። ስማይል ማድረግ ይጠበቅባችኋል። ሃንድ ሼክ በተደጋጋሚ እያየናቸው ስለሆነ ነው። ልክ ክሊርሊ ስፒክ ማድረግ ይጠበቅባችኋል። በቀጥታ መናገር ይጠበቅባችኋል። የቶን ኦፍ ዮር ቮይስ በጣም ቤተር መሆን ይጠበቅባችኋል። በደንብ ድምጻችሁ መሰማት ይጠበቅበታል። በጣም እንድትጮሁ አለ። ነገር ግን በተቻለ መጠን ኢንተርቪውሮች ሊሰሟችሁ ይገባል። ፓርደን ኤክስኪዝ ሚ ምናልከኝ ምናምን እያላችሁ ሰዎችን ኢንተርቪውሮች ማስቸገር የለባችሁም። በተቻለ መጠን ክሊርሊ ኤን ዳይሬክትሊ ፕላስ ደግሞ በጣም ጥሩ በሚባል ቶን ኦፍ ዮር ቮይስ ማድረግ አለባችሁ። እሱን ኤክስፕረስ ማድረግ ይጠበቅባችኋል። ሰም ኤክሰንት ቫሪ ማድረግ ይጠበቅባችኋል። ስቶሪዎች ናሬት ልታደረጉ ትችላላችሁ። ስታር ሜተድ ተብሎ የሚጠቀሟቸው ቴክኒኮች ነው አሉ። ዛ ናሬት በምታደርጉበት ሂደት ውስጥ የድምፅ ቶናችንም ቫሪ የማድረግ አይነት ኤብሊቲ ቢኖራችሁ ጥሩ ነው። ግን በተቻለ መጠን ሊሰማ የሚገቡ አይነት መሆን ይጠበቅበታል። ዱ ፕሊዝ ኤን ታንክ ዩ ዌን አፕሮፕሪት ጥያቄዎች ጠየቁን። እሺ አመሰግናለሁኝ። ጥያቄዎች ካልተሰሟችሁም ኤክስኪዝ ሚ ፕሊዝ ፓርደን እያላችሁ ብትጠይቁም ሪኮመንድ ይደረጋል። አንዳንድ ጊዜ የሚጠየቁ ጥያቄዎች ዳይሬክትሊ ላይገቧችሁ ይችላሉ። ዘን ያልገቧችሁ ጥያቄዎች ቶሎ ለመመለስ ከመሄዳችሁ በፊት ጥያቄዎቹን እንዲደግሙላችሁ ብታደርጉ ሪኮመንድ ይደረጋል። ምክንያቱም ሰዎች ምን አለ ልክ አንድ ጥያቄ ስትጠየቁ ጥያቄው አልገባችሁም፣ ነገር ግን ይቅርታ ምናልከኝ ወይ ደግሞ ጥያቄውን ደግመን ስትሉት የዛ እንዲህ ሰውየው ሞር እንዲገባችሁ አድርጎ ጥያቄውን አብራርቶ ምን ያደርግላችኋል? ይጠይቃችኋል። ዘን ሞር ጥያቄው ሲብራራ ደግሞ እናንተም ለመመለስ የምትችሉበት አይነት ኦፕሽንን ምን ያደርግላችኋል? ክሬት ያደርግላችኋል። ስለዚህ አንደኛ እናንተም የማሰቢያ ጊዜ ታገኛላችሁ፣ ሁለተኛ ደግሞ ጥያቄው ሰውየው ጥያቄው ሁለተኛ ሲጠይቀው የበለጠ አብራርቶ ነው የሚጠይቃችሁ፣ አብራርቶ ይጠይቃችኋል። ስለዚህ የዚ አይነት ኦፕሽን ስለሚፈጥር ያልገባችሁን ጥያቄ ቀጥታም ከመመለስ ማድረግ አለባችሁ መጠበቅ መጠንቀቅ ይጠበቅባቸዋል። በተቻለ መጠን ሁሉንም የኢንተርቪው ጥያቄዎች ኮምፕሊት ማድረግ ለማድረግ መሞከር አለባችሁ፣ ለመመለስ መሞከር አለባችሁ። የምታልበሰብሱት የምታልፉት አይነት ጥያቄ መኖር የለበትም። ምክንያቱም ኢንተርቪው ላይ የምታሳዩት ቢሄቪየር በኋላ ስራ ወቅት ላይ የምታሳዩት ቢሄቪየር ነው ተብሎ ይታሰባል። ይ ስለዚህ የምታልበሰብሱ ከሆነ በኋላ ላይ ይሄ ልጅ ይባላል። ስለዚህ በተቻለ መጠን ኢንተርቪው ላይ ኮምፕሊትሊ ሁሉንም ጥያቄዎች ለመመለስ ለማየት ለመዳሰስ መሞከር ይጠበቅባቸዋል። Don't interrupt. If you have any question or need clarification, wait for a logical break in the conversation before speaking. ስለዚህ በተቻለ መጠን ኢንተራፕት ማድረግ የለባችሁም። ሰዎች ልክ እነሱ የሚያወሩ እናንተ ማውራት የለባችሁም። የሆነች ብሬክ መፈለግ ይጠበቃል። ሎጂካል የምትባል ብሬክ ሊኖር ይገባል። እዛ ላይ ነው ኢንተራፕት አድርጋችሁ ጥያቄ የምጠይቅ የምትፈልጉ ከሆነ እንዲብራራችሁ የምትፈልጉ ከሆነ እንጂ ልክ ሰውየውም እያወራ እናንተ በመሀል አይነት መሆን የለበትም። ያ እናንተን የላይካብሊቲ ፋክተራችሁን በጣም ነው ዲክሪዝ የሚያደርገው። ዲክሪዝ የሚያደርገው ዱስሬ ፓርት ስትሬት ነው የሚለው የአቀማመጥ ኤርጎኖሚክስ ነው የጠበቀ አቀማመጥ ሊኖር ይገባል። ን ዊ ኒድ ቱ ሜንቴን ጉድ አይ ኮንታክት ዱ ድሬስ አፕሮፕሪትሊ ንድ አፒር ዌል ግሩምድ ዱ ናው ንድ ኮሬክትሊ ፕሮናውንስ ኔም ኦፍ ፒፕልስ ዩ ሚት ነው የሚለን። በተቻለ መጠን ቤስት ዌይ ሪኮመንድ ከሚደረጉ ነገሮች ውስጥ ያው አክቹዋሊ በብዛት በኢትዮጵያን ሴናሪዮ ቀን ማን ኢንተርቪው እንደሚያደርገን አናቃቸውም። ግን በተለይ አሁን በሚታወቅበት ሬት ከሆነ ኢቨን ስንገባ ቀድመን መክበብ ከሆነ ሰላማቶ መክበብ እንደምንቆየ ብለን እነዚያ ነገሮች ማድረግ ኢቨን ወይ ደግሞ እነሱ ስማቸውን ካስተዋውቁን በኋላ በኢንተርቪው ላይ ልክ ሲደረግ ከሌ ይባላለሁኝ፣ ሚስተር አበበ ይባላለሁኝ፣
ሚስተር ካይላንቶ ይባላለሁ ብሎ ሊነግሩ ይችላል። ስማቸውን ሲነግሩን የነገሩን ስማቸውን በደንብ እሱን በደንብ ማወቅ ይጠበቅብናል። ዘን የሰዎችን ስም በኋላ ኮሬክት ማድረግ አለብን፣ ፕሮናውንስ ማድረግ ይጠበቅብናል ነው። ስም እያሳሰትን ምናምን መሆን የለበትም ማለት ነው። ስለዚህ ይህን ነገር ማሰብ አለብን። ብከመለውን ዶን ብሪንግ ሪላቲቭ ኦር ፍሬንድ የሚለን የተቻለ መጠን ወደ ኢንተርቪው ሴሽን ምናልባት ከጓደኛ ጋር ልንመጣ እንችላለን፣ ግን እነሱ ማድረግ ይጠበቅብናል። ምክንያቱም ዘመድ አዝማዱ ብዙ መሰብሰብ ያን ያክል ሪኮመንድ አይደረግም፣ ከጣቢዎችም ያን ያክል ምቾት አይሰጣቸውም። ስለዚህ ብቻችን እንድንመጣ ነው ሪኮመንድ የሚደረገው። ዘር ፓርቲዝ ዶንግ ብሪንግ አፕ ፐርሶናል ማተርስ ነ ፐርሶናል ዩናይት ፕሮብለሞችን፣ ፋይናንሽል ዩናይት ማተሮችን፣ የሄልዝ ኢሹዎችን በኢንተርቪው ሴሽን ውስጥ ማቅረብ የለባችሁም። ፎከስ ማድረግ ያለባችሁ በኳሊፊኬሽናችሁ ነው እንጂ ይሄ ፐርሶናል በሆነ አይነት ማተራችሁ አፒል ማድረግ የለባችሁም። በቃ እንደዚህ ስለሆነ ነው እንዲሆኝ እንደዚህ አይነት በዚህ ተቸግሪ እንደዚህ አይነት የጤና ኖሮብኝ እንዲህ እያላችሁ እንደዚህ አይነት የፐርሶናል የሆነ አይነት ማተሮችን ኢንተርቪው ላይ በታምር ማድረግ የለባችሁ ማቅረብ የለባችሁም ማቅረብ የለባችሁም። ያንን ወይም አሸንፋችሁ ከሆነ እንደውም እንደዚህ አይነት ፐርሰናል ዩናይት ማተሮችን አሸንፋችሁ ከሆነ ያሸነፋችሁበትን መንገድ በኋላ ለነሱ የሆነ አመቺ ዩናይት ሴሽን ካለ በዛ ናሬት ብታደርጉላቸው ሪኮመንድ ይደረጋል እንጂ እንደዚህ ነኝ እንደዚህ ሆኑ ምናምን እያላችሁ በጣም ፐርሰናል ዩናይት ማተራችሁን ማሳየት የለባችሁም። ዩኒቱ ፎከስ ኦን ዩር ኳሊፊኬሽን፣ ለጆቡ ያላችሁን ኳሊፊኬሽን ላይ ማሳየት ላይ እሱ ላይ ብትጥሩ ሪኮመንድ ይደረጋል። የወጣው ፖዚሽን እንደዚህ አይነት ፖዚሽን ነው፣ ለዚህ ፖዚሽን እኔ በዚህ ድን ነው የተመረኩት፣ ፕላስ ከዚህ ከመመረቅ በተጨማሪ እንደዚህ አይነት ክህሎቶች አሉኝ፣ እንደዚህ አይነት ክህሎቶች ይህንን ስራ ለመስራት የሚያመች በቂ ነኝ ምናምን እያላችሁ ዛሬ ማርገልባች ነው ክሪቲሳይዝ አይሚንን ፎከስ ማድረግ ይጠበቅባቸዋል። ምናልባት ከአሁን በፊት ስራ ተቀጣችሁ ትሰሩ የነበሩ ሰዎች ከሆናችሁ ደግሞ የፎርመር ዩናይትድ ኢምፕሎራቻችሁን ወይ ኮወርከራችሁን ማርገልባቸውን ክሪቲሳይዝ ማድረግ የለባችሁም። ምክንያቱም ምን ብላ ያሰባሉ፣ ይሄ ሰውዬ ነገም ተቀጥሮ ደግሞ ከዚህ መስሪያ ቤት ቢወጣ እኮ ነገም የኛ መስሪያ ቤት ልክ እንደዚህ ነው ክሪቲሳይዝ የሚያደርገው የሚል አይነት ሴንቲሜንትን ክሪስ ነው የሚያደርግ። ያለፈውን መሪያችሁን፣ የድሮ ተቀጥሮ ሰሩበት የነበረውን ካምፓኒ እሱን ክሪቲሳይዝ ማድረግ የለባችሁም። በተቻለ መጠን ዱጌት ኢንፎርሜሽን አባውት ካምፓኒ ኦርጋናይዜሽን ሄድ ኦፍ ታይም ኢንፎርሜሽኖችን ማግኘት ይጠበቅባችኋል። ዶንት ቢ ሻይ፣ በጣም ያናፈር መሆን የለባችሁም። ዩኒቱ ሴል ዩር ሰልፍ ነው። አሁን ኢንተርቪው ላይ ምን እንደምታደርጉት ሴል ነው የምታደርጉት፣ ራሳችን ነው የምትሸጡት። እኔ እከሌ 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 ነኝ፣ እንደዚህ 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 አይነት ነገሮች አሉኝ፣ እንደዚህ እንደዚህ ያሉኝ ነገሮች፣ ይህንን የወጣውን ስራ ለመስራት የሚያስችል አቅምና ብቃት አለኝ። ያን ነው ዩኒቱ ሴል ዩር ሰልፍ ነው። ዩኒቱ ቢ ኮንፊደንት መሆን ይጠበቅብናል። ለኢንተርቪው ኢዝ አባውት ዩ ኤንድ ዩ አር ኤክስፐርት ነው። ኢንተርቪው ስለአንተ ነው። ቶ ዩ አር ዘ ኤክስፐርት ነው። ስለዚህ አንተ በደንብ ራስን ማድረግ አለብህ፣ ኤክስፕረስ ማድረግ ይጠበቅብሃል። ዘ ፓርቲ ዶንት ሪድ ኤኒ ፔፐር ፕሌስ ኤኒቲንግ ኦን ዘ ኢንተርቪው ዴስክ ኦር ሃንድል ኤኒ አይተምስ ኦን ዘ ኢንተርቪውር ዴስክ ነው ይላል። ያኛው ማንበብ የለብንም ነው። አሁን ቅድምዬ ማገለባችሁ ኖት ፓድ ኤንድ ፔንስል መያዝ አለባችሁ ስል ነበር። እነዚያን መያዝ አለባችሁ ያልኳችሁ ጥያቄዎቹን እንድትጽፉ ነው እንጂ ጥያቄዎቹን እንዛው ጠይቃችሁ ዘንድ ሞዛችሁ ላይ መልሱ ምናምን ጽፋችሁ ከዛ ያችን እንድታነቡ አለም። አሁን ኖት ፓድ ኤንድ ምናምን ያልኳችሁ እነዚህ ነገሮች በዋናነት ጥያቄዎች እንድታስታውሱ፣ ብዙ ጥያቄዎች ከጠይቃችሁ መድዳን ሲጠይቋችሁ ብዙ ሰዎች ከሆነ የጠይቋችሁ ጥያቄዎች ማይ ቢ መድዳን የሚጠይቋችሁ ከሆነ ጥያቄዎችን እንዳትረሷቸው የሚያደርግ አይነት መካኒዝም ትጠቀሙ ነው የኖት ፓዶች ሊያዙ አልኳቸው። ነገር ግን በኋላ ልክ ስትመልሱ ምናልባት ጥያቄውን ለማስታወስ ያክል ልታዩ ትችላላችሁ፣ ግን ማንበብ የለባችሁም ነው። ኢቨን በኢንተርቪው ወቅት የምትመልሱት ምላሽም የሆነ የተሸመደ አይነት ምላሽ መሆን የለበትም። ያለ በጣም ከጓደኛችሁ ጋር እንደምታወሩት አይነት በዋናነት በቃ ይህ የማስመሰል መሆን የለበትም። በጣም የተሸመደደ አይነት መምሰል የለበትም። ይ በተቻለ መጠን ከልባችሁ የራሳችሁ የሆነ ራሳችሁን ኤክስፕረስ ሊያደርግ በሚችል ወይ ነው ኤክስፕረስ ማድረግ ያለባችሁ ማቅረብ ያለባችሁ ማለት ነው ማቅረብ ያለባችሁ። ስለዚህ በተቻለ መጠን ማንበብ አይጠበቅባችሁም። ዱ ሴል ዩር ኳሊፊኬሽን ራዘር ዛን ዩ ኒድ ፎር ዘ ጆብ ነው የምልህ። ኳሊፊኬሽናችሁን ማድረግ አለባችሁ፣ መሸጥ አለባችሁ። በጣም አድሚኒስትሬቲቭ አሲስታንት ካሉ ሌሎች ሪሴፕሽኒስት ካሉ እነሱን በደንብ ትሪት ማድረግ ይጠበቅባችኋል። ፖላይት ትሪት ማድረግ ይጠበቅባችኋል። ዘ ፓርቲ ዶንት ጊቭ ፒት ኤክስኪዝ ሰች አስ ወርክ ኢዝ ቱ ሃርድ ዘ ፒፕል አይ ወርክ ዊዝ ዌር ኖት ናይስ ምናምን እንደዚህ ነው ስራው እንደዚህ ከባድ ነበረ እና በተለይ ፕሪቪየስ ዩናይትድ ኤምፕሎየር ከሆናችሁ የምትሉ አይነት የምታማርሩ ፒት ዩናይትድ ኤክስኪዝን የምታቀርቡ እሱም ሪኮመንድ አይደረግም። ዶንት ጊቭ ፒት ኤክስኪዝ
ተው እንደረሱ ነው። እኛው በኢንተርቪው ወቅት ማስካ ማኘክ፣ ማጨስ፣ ጸጉር መነካካት ወይ ደግሞ ልብስ አስሬ መነካካት ምናምን ሰው ብዙ እንደ ባህሪ ለምዶበት ሊሆን ይችላል። ስለዚህ አስሬ በእጅ ማስካታት ምናምን ምናምን አይነት ነገር እነሱ በብዛት ሪኮመንድ አይደረግም። በተቻለ መጠን ማስካ ማኘክም፣ ማጨስም፣ ሌሎች አይነት ነገሮችም በተቻለ መጠን እንደ ባህሪ ለምዶብንም ከሆነ ኢንተርቪው ወቅት ላይ ባናደርጋቸው ሪኮመንድ ይደረጋል። እነዚህ ነገሮች ላይ መጠንቀቅ አለብን። ለአደር ፓርቲ ዱ ሊስን ኬርፉሊ ቱ ዘ ኢንተርቪወር፣ ኢንተርቪወራችሁን በደንብ ማዳመጥ ይጠበቅባችኋል። ዱ ኤክስፕረስስ ዩር ኢንተረስት ኢን ዘ ጆብ ነው፣ ለስራው ያላችሁ ኢንተረስት በደንብ ማሳየት ይጠበቅባችኋል። ለአደር ፓርቲ ዶንት ብሪንግ በልኪ አይተምስ ቱ ዘ ኢንተርቪው፣ በጣም በልኪ የሆነ አይተሞችን ኢንተርቪው ላይ ማምጣት አይጠበቅባችሁም። ተሸክማችሁ ምናምን ይዛችሁ ምናምን ብትገቡ ሪኮመንድ አይደረግም። ኢቭን ከያዛችሁ እንኳን ውጭ ላይ አስቀምጣችሁት ነው እንጂ መግባት ያለባችሁ። በልክ ዩናይት አይተሞችን ኢንተርቪው ሴሽን ይዛችሁ እንድትገቡ አይመከርም። ስሞል ኖትቡክ ኦር ፔን ኦፍ ኖት አክሴፕቴብል። ስሞል ዩናይት ኖትቡክ እና ፔን ነው አክሴፕት የሚደረገው። ሶ እነዚህ ማድረግ ያለብንና ማድረግ የሌለብን ነገሮች ናቸው ማለት ነው። ዛት ፓርቲዝ በዚህ ቪዲዮ የምንመለከተው ፍሪኬንት አስክድ የሚሆኑ የኢንተርቪው የኢንተርቪው ጥያቄዎች ምንድን ናቸው? ዘንድ ዛይን ጥያቄዎችን በምን አይነቱ የመመለስ አለብን ነው። ብዙ ኢምፕሎየሮች ወይ ደግሞ ብዙ ኢንተርቪወሮች የሚጠቀሙት ስታንዳርድ የሆነት ኬሽን አለ፣ ስታንዳርድ የሆነት ኬሽን አለ። እነዚህን ኬሽኖች አንድ ስራን የሚፈልግ ግለሰብ በተቻለ መጠን ቀድሞ ራሱን ማድረግ አለበት፣ ቴስት ማድረግ አለበት። ቅድሜ እንደነገርኳችሁ ከጓደኞቻችሁ ጋር ሊሆን ይችላል፣ ካላችሁ ከዘመድ አዝማድ ጋር ሊሆን ይችላል። ቀድማችሁ እንደዚህ አይነት ጥያቄዎች በስራ ኢንተርቪው ወቅት ላይ የሚጠይቁ ጥያቄዎችን ቀድማችሁ እነሱ እንደ ጥያቄ እናንተ እንደ ምላሽ ሊሆናችሁ መለማመዱ በጣም አሪፍ ነው፣ ሪኮመንድ ይደረጋል። እነዚህ ጥያቄዎች ምንድን ናቸው የሚሉትን ጥያቄዎቹን እናያለን። እነዚያ ጥያቄዎች በምን አይነት ወይ መመለስም እንዳለባቸው በተመሳሳይ ሁኔታ እናያለን። እነዚህ ጀነራል ዩናይት ጥያቄዎች ናቸው። ነገር ግን በኢንተርቪው ወቅት ሌላ አንድ ማሰብ ያለባችሁ የሚጠይቁ ጥያቄዎች ሁሌ የጀነራል ዩናይት ጥያቄዎች ሊሆኑ ይችላሉ። ኢቨን አንዳንድ ጊዜ ሳብጀክት ማተር ጥያቄዎች ሊጠየቁ ይችሉ ይሆናል። ፎር ኤግዛምፕል ከማኔጅመንት ባንክ ውስጥ የሚቀጠሉ ሰዎች ከሆኑ ሞስትሊ አሁን በቅርብ እንደምሰማየት ከሆነ በስራ ኢንተርቪው ወቅት ከሚጠየቁ ጥያቄዎች ውስጥ ልክ ቴል ሚ አባውት ዩር ሰልፍ ዋት ዩር ስትሬንግዝ ዋት ዩር ዊክነስ ምናምን ከሚባሉ ጥያቄዎች በተጨማሪ የማኔጀሪያል ማኔጅመንት ፋንክሽን ምንድን ናቸው? የማኔጀር ሮል ምን ምንድን ነው? የሊደርሽፕ ስታይሎች ምን አይነት ናቸው? ይህ እንደዚህ በጣም ይታወቃሉ ተብሎ የሚታሰቡ ጀነራል ናቸው ተብሎ የሚታሰቡ አይነት ጥያቄዎች ይጠይቃሉ። እና ራሳችሁን የግድ በቃ በእነዚህ አይነት ብቻ ሳይሆን ኢቨን እዚህ አይነትም ጥያቄዎች ሊጠይቁ ስለሚችሉም ራሳችሁን በዚህም ወይ ማዘጋጀት ሪኮመንድ ይደረጋል። ስለዚህ በዚህ መልክ ራሳችሁን መዘጋጀት አለባችሁ ነው። ሰብጀክት ማተር ጥያቄዎችንም በተለይ ጀነራል ዩናይት ሰብጀክት ማተር ጥያቄዎች ሊጠየቁ ስለሚችሉ እንደዛ መመለስ አለባችሁ ነው። ጀነራል ዩናይት ሰብጀክት ማተር ጥያቄዎች ምናልባት ለመምህርነት ምናምን ደግሞ አፕላይ የሚያደርጉ ከሆነ ደግሞ ሞሪ ዛንዴ ልክ ጀነራል ከሆኑ የኢንተርቪው ጥያቄዎች በተጨማሪ በተለይ በጣም ስፔሲፊክ ሰብጀክት ማተር ዩናይት ጥያቄዎችን በጣም ይጠይቃሉ እና ለእንደዚህ አይነት ሴሽኖች መዘጋጀትም አለብን ነው። እዚህ ላይ ካሉት ጥያቄዎች በተጨማሪ እነዚህ አይነት የሰብጀክት ኤሪያ ኦ ሰብጀክት ማተር ጥያቄዎች የሚጠይቁ ስለሚችል ራሳችን እንደዛ ዝግጁ መሆን አለብን ነው። በኢንተርቪው ወቅት ምንድነው ብያችኋለሁኝ፣ በዋናነት የሚታየው የመልሱ ትክክለኝነት ይታያል። ግን ከዛም በላይ በዋናነት እኛ ኤክስፕረስ የምናደርግበትን መንገድ በጣም ነው ኢንተርቪውሮቹ የሚያዩት። ላይካብሊቲ ፋክተር ብለን የምንጠራው በምን አይነት ወይ ኤክስፕረስ የሚያደርገው ኤክስፕረስ ሲያደርግ ኦር ጀስቲፋይ የሚያደርግበት መካኒዝም ምን ይመስላል? የድምፃችንን ቶን ኤክስፕረስ የምናደርግበትን መካኒዝም ያንን በጣም ይመለከቱታል። ፓሽናችንን፣ ኤነርጂያችንን እና ሞቲቬሽናችንን ስናይ ነበር። እሱን በጣም ስለሚታይ የምንጠይቃቸውን ጥያቄዎች በሙሉ በጣም ሞቲቬት በሆነ አይነት ወይ ፓሽን ባለው ወይ ኤነርጂ ባለው ወይ ማድረግ አለብን፣ ሪያክት ማድረግ አለብን ነው። ሶ ሌታ ሲ ኮመንሊ ወይም ደግሞ በጣም ፍሪኬንትሊ የሚጠየቁ ጥያቄዎች ምን ምንድን ናቸው የሚሉትን ጥያቄዎችን እንመልከት። ወደ 30 አካባቢ ደርሳሉ ጥያቄዎቹ። ግን ዋና ዋናዎቹ ምንድን ናቸው ብለን በምን አይነት ወይ መመለስ አለብን የሚሉትን እናያለን። ብዙ ጊዜ ኮመንሊ ከሚጠየቁ ጥያቄዎች ውስጥ የመጀመሪያው ቴል ሚ አባውት ሰምቲንግ አባውት ዩርሰልፍ ነው። ስለ ራስ የሆነ ነገር በለን፣ ራስን አስተዋውቀን ምናምን ይባላል። ይዛ ጥያቄዎች ሲጠየቁ ከሌ ይባላለሁኝ በዚህ ዓመተ ምህረት እዚህ ቦታ ተወልጄ የአንደኛ ደረጃ ትምህርት ቤት እንደዚህ ተምሬ ከዛ ሁለተኛ ደረጃ ትምህርት ቤት እዚህ ተምሬ ምናምን እያላችሁ ይህ በጣም የረጅም ናይት ሂስተሪ እንድታወራ ያለ የሚፈልገው በዋናነት የእናንተን
እናንተን ኤክስፕረስ ሊያደርግ የሚችል ነገር ምንድን ነው? እሱን ነው የሚፈልጉት። ዋት ዩር ስትሮንገስት የሆነ ወይ ደግሞ እናንተ ቤስት አኮምፕሊሽመንት ምንድን ነው? ቤስት ሰክሰሳችሁ ምንድን ነው? አበበ ከሆነ ግለሰቡ አበበን ኤክስፕረስ ሊያደርገው የሚችለው ነገር ምንድን ነው? ሰዎች አእምሮ ውስጥ ልክ አበበ የሚባለው ግለሰብ በምን አይነት ወይ ነው የሚታወቀው? ስለዚህ አበበ ምን አለው? አበበ ያንን ነው በደንብ ልናሳይ የሚገባው። ቴልማ ቦት ሳምቲንግ አቦት ዩርሰልፍ ሲባል ስለኛ ያለን ነገር ነው መናገር ያለብን። ቴልማ ቦት ዩርሰልፍ ስንባል ስለኛ ያለን ስኪል ሊሆን ይችላል፣ ያለን ባህሪ ሊሆን ይችላል። እሱም ማሳየት ማወቅ ይጠበቅብናል ማለት ነው። ስለዚህ ራሳችን በደንብ ኤክስፕረስ የምናደርግ መሆን መቻል አለበት። ስለ ቻይልድሁዳችሁ አለም አባውት ዩር ኤክስፒሪየንስ ሶር አባውት ዩር ስኩል ሰክሰስ ስኩል አኮምፕሊሽመንት ሊሆን ይችላል። ከአሁን በፊት የሆነ የተፈጥሯዊ ችግር ከሆነ ያን ችግር እንዴት እንደተፈታችሁት ብቻ እናንተን ሊያሳይ እናንተን ኤክስፕረስ ሊያደርግ የሚችል ነገር ነው መናገር ያለባችሁ እንጂ የልጅነት ታሪካችሁ እንድትነገሩ አይደለም። አኛው ቴል ሚ አባውት ዘ ወርክ ዩ ሃቭ ቢን ዱይንግ ነው። ከአሁን በፊት የሰራችሁ ስራ ካለ የግድ አሁን ኤክስፒሪየንስ ይባል በዋናነት ዱ ሃቭ አን ኤክስፒሪየንስ ሲባል ብዙ ሰዎች የለኝም ይላሉ። ኤክስፒሪየንስ የሌለው የለም። ነገር ግን ኤክስፒሪየንስ አይነቱ ይለያያል ነው። አሁን አንዳንዱ በኖርማል ስራ የሚገኝ አይነት ኤክስፒሪየንስ አለ። ግን ከዛ በተጨማሪ ዱ ሃቭ አን ኤክስፒሪየንስ ሲባል የተመራቂ አዲስ የሚመረቅ ተማሪ ፕሮፌሽናል የሆነ ወይም ደግሞ እንደዚህ ተቀጥሬ ምናምን ፎርማል የሆነ ኔትወርክ ኤክስፒሪየንስ የለኝም። ነገር ግን በግቢ ቆይታዎች ውስጥ ኤክስትራ ካሪኩላር የሆነ አይነት አክቲቪቲዎች ላይ ፓርቲስፔት አድርጌ እነዚህ ነገሮችን አግኝቻለሁ፣ የዚህ አይነት ኤክስፒሪየንስ አለኝ ብሎ ማድረግ አለብን። በግቢ ውስጥ ተሳስፈንባቸው የነበሩት ማህበራቶች ውስጥ ያገኘናቸውን ልምዶች፣ ያገኘናቸውን ክህሎቶች እነሱን ማድረግ አለብን። ኤክስፕረስ ማድረግ አለብን ማለት ነው። ኤክስፕረስ ማድረግ አለብን። ኖት ኦንሊ በግቢ ውስጥ ብቻ ላይሆን ይችላል እኮ ኤክስትራ ካሪኩላር ሲባል በሃይማኖት ተቋማት ሊሆን ይችላል። በተለያዩ ቦታዎች ላይ ፓርቲስፔት አድርገን ያገኘናቸው ልምዶች ይኖራሉ። ስለዚህ እነዚያን ልምዶች ማድረግ አለብን፣ ማሳየት ይጠበቅብናል። ኢንተርን ወጥተን ያገኘናቸው ነገሮች ይኖር ይችላሉ። ፕሪቪየስሊ እንደዚህ ቦታዎች ላይ ወጥቼ እንደዚህ አይነት ነገሮችን ሰርቻለሁኝ። ምሳሌ ባንክ ላይ ወጥቶ ከነበረ ከአሁን በፊት እኮ በኢንተርን ወቅት እንደዚህ የሚባል ባንክ ላይ ወጥቼ የዚህ አይነት ስራዎችን ሰርቻለሁኝ። ያ ኤክስፒሪየንስ ነው። ስለዚህ እንደዚህ አይነት ነገሮችንም መናገር ይጠበቅብናል። ዋት ዩር ስትሬንግዝ አሴት ዋት ዩር ስትሬንግዝ ልባን ቻለን። ስለዚህ ምን አይነት ጠንካራ ነገር አለን? እኛ የምናውቀው ጠንካራ ጎን ሊኖር ይችላል። ነገር ግን በተጨማሪ ሰዎች ለእኛ ጠንካራ ነው ብሎ የሚያስቡትም ነገር ካለ እነሱን መጠየቅ እና ጠንካራ ጎናችንን በደንብ ማወቅ እሱን ይጠበቅብናል። ስለዚህ አስክ ዩር ፍሬንድስ አስክ ዩር ፋሚሊስ አስክ ዩር ሪላቲቭስ ጠይቋቸው፣ ቤተሰቦቻችሁን፣ ወዳጆቻችሁን፣ ዘመዶቻችሁን በሙሉ ምን አይነት ጠንካራ ጎን አለኝ አይነት ደካማ ጎን አለኝ። እናንተ ከምታውቁት በተጨማሪ ሰዎች ለእናንተ የሚያውቁት ነገርም ሊኖር ስለሚችል እዚ አይነት ነገሮች ከምንጠቃቸው ጥያቄዎች አንደኛ ይሄ ስለሆነ ያለን ስትሮንግ ዩናይትድ ሳይድ እሱን በደንብ ኤክስፕረስ ማድረግ ይጠበቅብናል። እኛው እንዴት ነው ብቻ መስራት ትወዳለህ ወይስ ከሰው ጋር መስራት የምትወደው የሚባል አይነት ጥያቄዎች ይኖራሉ። ኮመንሊ ያው ሰው ከሰዎች ጋር መስራት ነው የብቻዬን መስራት አልወድም ወይም ደግሞ እኔ ከሰዎች ከመስራት አልወድም የሚል አይነት መልስ ብቻ ባትመልሱ ሪኮመንድ ይደረጋል። ሁለቱንም ፕሪፈር እንደምታደርጉ መናገር ይጠበቅባቸዋል። ዳዝንት ቦዘር ወዘር ስን ኢንዲፐንደንት ኦር ወዘር ዊዝ አ ግሩፕ ኦፍ ፐርሰንስ ነው። ስለዚህ በሁለቱም መስራት እንደምትወዱ ኤክስፕረስ ማድረግ ይጠበቅባቸዋል እንጂ አረ እኔ ከሰው ጋር መስራት አልወድም የምትሉ ከሆነ ምናልባት ስራው የሚፈልግ በጣም ቲም ወርክን ሪኳየር የሚያደርግ በቲም የሚሰራ አይነት ስራ ከሆነ ቲም ተዋቅሮ የሚሰራ ስራ ከሆነ እዛ ላይ እናንተ መስራታችሁ ነው ማለት ነው። ስለዚህ ካምፓኒው አይፈልጋችሁም ማለት ነው። እኔ ብቻዬን መስራት የምወደው ከሰዎች ጋር ብቻ ብቻዬን መስራት አልወድም የሚል ከሆነ ደግሞ ምናልባት አንዳንዴ ኢንዲፐንደንት የሚመጡ ስራዎች ካሉ ያን መስራት አትችሉም ማለት ነው፣ ፐርፎርም ማድረግ አትችሉም ማለት ነው። ስለዚህ ሊባል ይችላል። ስለዚህ በተቻለ መጠን ሁለቱንም አይነት ወይ በዚህ ደረጃ በጣም ፍሌክስ የሆነ አይነት ሲስተም እንዳላችሁ ብቻችሁ መስራት እንደምትችሉ ከሰዎች ጋር መስራት እንደምትወዱ እሱም ኤክስፕረስ ማድረግ ይጠበቅባቸዋል። አሪ ፋሚሊያር ዊዝ ዲቴል ኦፍ ዘ ጆብ ሲባል ከስራው ጋር ፋሚሊያር ናቸው ወይ ሲባል መልሳችሁ የስ መሆን ይጠበቅበታል። ምክንያቱም ቀድማችሁ ስለ ስራው አይነት ማወቅ ይጠበቅባቸዋል። ዘን ሊስት በማድረግ ከዚህ ነገር አንጻር እኔ ለዚህ ስራ ፊት አደርጋለሁኝ ብላችሁ ማቅረብ ይጠበቅባቸዋል፣ ከፖዚሽኑ አንጻር ማለት ነው። እኛው ለምን ኢንተረስትድ ሆናችሁ እኔ ኤቢሲ ኦርጋናይዜሽን ይህንን ማየት ይጠበቅባቸዋል። ስለዚህ ቀድማችሁ ሪሰርች ማድረግ አለባችሁ ምላችሁ ለዚህ ነው። ምሳሌ ፍትስ አዋሽ ባንክ ከሆነ ለአዋሽ ባንክ ለምን አዋሽ ባንክ ላይ ኢንተረስትድ ሆን
ኤፍሲስ አባይ ከሆነ ለምን ለአባይ ባንክ፣ ኦሮሚያ ከሆነ ለምን ለኦሮሚያ ባንክ፣ ኦር ሌላ አይነት የኢንስቲትዩሽን አይነት ስም ከሆነ ኤፍሲስ ኮካኮላ ለምን ኮካኮላ ላይ ኢንተረስትድ ሆን። ኮመንሊ ሁሉም ቦታዎች ላይ ከሚጠይቁ ጥያቄዎች ውስጥ አንደኛው ይሄ ጥያቄ ነው። ዋይ ዩ አር ኢንተረስትድ ኢን ኤቢሲ ኦርጋናይዜሽን፣ ዋይ ዩ አር ኢንተረስትድ አሁን በእኛ ለእኛ ድርጅት ለመስራት ለምን ፈለግ፣ ለምን እንቀጥራለን፣ ለምን ኢንተረስትድ ሆንክ ሲባል መመለስ መቻል አለብን። ይህን መመለስ የምንችለው ደግሞ ስለ ካምፓኒ በደንብ ሪሰርች አድርገን መስራት ስንችል ነው። እኛ ያለን ቫሊዩ ከዛ ካምፓኒ ቫሊዩ ጋር መሄድ የሚችል ከሆነ የድርጅቱ ጎል፣ የድርጅቱ ሚሽን፣ የድርጅቱ ቪዥን እኛ ካለን ጋር አብሮ ማች የሚያደርግ የሚችል ከሆነ ድርጅቱ የሚከተለው ካልቸር እኛ ካለን ካልቸር ጋር እኛ ከምንፈልገው አይነት ካልቸር ጋር ማች ያደርጋል ወይስ አያደርግም? ወይም እኔ የምፈልገው አይነት ካልቸር እንደዚህ አይነት ካልቸር ነው፣ ስለዚህ እናንተ ካልቸር ለእኔ በጣም ሲዩት የሚያደርግ አይነት ነው፣ ያላችሁ ቫሊዩ እኔ የማምንባቸው አይነት ቫሊዎች ናቸው። አንዳንድ ጊዜ ከምንም ሊነሳ ይችላል። ኢቨን ሲምፕል ከስሙ ተነሱ ሊሆን ይችላል። እኔ እንትንም በጣም ነው የምወደው ያንን እንትን ከመወደ የተነሳ ብላችሁ ብቻ በደንብ ኤክስፕረስ ማድረግ ይ የሆነን ፖይንት አንስታችሁ ለምን ኢንተረስትድ ሆናችሁ ስትባል ኢንተረስትድ የሆናችሁበትን ሪዝን በደንብ ጀስቲፋይ ማድረግ መቻል ይጠበቅባቸዋል። ጀስቲፋይ ማድረግ ይጠበቅባቸዋል። እሱን ይፈለጋል። ዋይ ዲድ ዩ ሊቭ ዮር ላስት ጆብ፣ ለምን ለቃችሁ ሲባል ቅድም የምንሆን አለባችሁ ፖዘቲቭ መሆን አለባችሁ ብያችኋለሁኝ። ክሪቲሳይዝ ማድረግ የለባችሁም፣ ክሪቲሳይዝ ማድረግ የለባችሁም። ምናልባት አይኔ ካለኝ ኬራር ጋር ሊሄድ ስላልቻለ ማለት ይጠበቅባችኋል እንጂ ወይ እንጂ አይ እንደዚህ ስለሆነ ነው ሊጨቁኑ ነበረ እንደዚህ ያደርጉኝ ነበር ምናምን ያላችሁም አይነት የሆነ ኔጋቲቭን አይነት ነገሮችን ማሳየት የለባችሁም። ምክንያቱም ነገም በእኔ ይደርሳል ብሎ ስለሚያስብ ማለት ነው። ደን ዋት አር ዩር ፊውቸር ኬራር ፕላን። ስለዚህ እዚህ ላይ በጣም ከአምስት ከአስር ዓመት በኋላ ያላችሁን የኬራር ፕላን ማሳየት መናገር ይጠበቅባችኋል። እና እዚህ ላይ አንድ በጣም መጠንቀቅ ያለባችሁ ስለ እቅዳችሁም ሊጠይቋችሁ ይችላሉ። እዚህም ላይ ሲጠይቋችሁ በዋናነት የእናንተን ይሄ ጎላችሁን ከድርጅቱ ጎል ጋር በማድረግ አብሮ ማስተሳሰር፣ ያ ማለት ኢቨን የኬረር እንትናችሁ ለምሳሌ ባንክ ሴክተር ላይ ከሆነ እኔ ባንክ ሴክተር ላይ በጣም ጥሩ ባንከር መሆን ነው ህልሜ። ልክ እንደነ ከሌ የባንክ ላይ በጣም የሚታወቁ ግለሰቦች ካሉ ኢቨን እነዛን ኮት አድርጋችሁ ልክ እንደነሱ ታዋቂ መሆን አይነት ባንከር ነው መሆን ፈልገው፣ እንደዚህ አይነት ፖዚሽን ላይ ነው መድረስ ንፈልገው ከአምስት ዓመት በኋላ እንደዚህ አይነት ይሲ ያ ኦኬ። ይህን ልጅ ቢቀጠር ከኛ ድርጅት ጋር ረጅም ጊዜ አታሽድ ሆኖ መስራት ይችላል። ይሲ ፍላጎቱ ኢንተረስቱ ለረጅም ጊዜ ብሎ ያስባሉ። ስለዚህ ኬራር ፕላናችሁን በተቻለ መጠን በኢንተርቪው ላይ ሪኮመንድ የሚደረገው በዛ ድርጅት በዛ ያ ድርጅት ባለው ኬረር ውስጥ ሊያስቀጥል የሚችል አይነት ኬረር የሚኖር አይነት ፕላን ሊኖራችሁ ይገባል ነው ፕላን ሊኖራችሁ ይገባል። ዲስክራይብ ዩርሰልፍ ኢን ስሪ ኦር ፋይቭ ወርድ ሊባል ይችላል። ስለዚህ ላይ በዋናነት እናንተ ሊያስቀጥር የሚችል ያላችሁን ኬይ ስኪልስ በዋናነት በጣም ማሳየት ይጠበቅባችኋል። ስኪልስ በጣም ስኪልስ ሁለት አይነት የስኪልስ አይነቶች አሉ። ሃርድ ስኪልስ ኤንድ ሶፍት ስኪልስ ብለን እንጠራቸው። ያላችሁን ሁለቱንም አይነት ስኪሎችን በደንብ ማሳየት ይጠበቅባቸዋል። ፍትስ ባንክ ከሆነ ባንክ ብዙ እንትኖችን ያነሳው ነው። ቢዝነስ ተመራቂዎች በብዛት ወደ ባንክ ጆይን ስለሚያደርግ ነው የማነሳው። ስሩ ባንክ መግባት የሚፈልግ ግለሰብ ከሆነ ባንክ መግባት የሚፈልግ ግለሰብ ለባንክ የሚሆኑ ስኪሎች ሃርድ ስኪሎችም ለባንክ የሚሆኑ ሶፍት ስኪሎችም እንዳሉት ማድረግ አለበት። ሊስት ማድረግ አለበት፣ ዲስክራይብ ማድረግ አለበት። ያ ነው ምን የሚያደርጋቸው ኢምፕሎይብል የሚያደርጋቸው፣ ያ ነው እናንተን ላይክብል የሚያደርጋቸው ነው ላይክብል የሚያደርጋቸው። ስለዚህ ፒችትሪ መቻል፣ የማይክሮሶፍት ወርዶችን በደንብ መስራት፣ እነዚህ ኤክሴሎችን ምናምን ምናምን መስራት መቻል ሃርድ ስኪል። በሶፍት ስኪል ደግሞ ኮሚኒኬሽን፣ ፕሮብለም ሶልቪንግ ያን የምንጠራቸው ሊስት የምናደርጋቸው የሶፍት ስኪል ነገሮች አሉኝ። ይሲ እናንተን ካሎች ውስጥ ከነዛ ሶፍት ስኪሎች ውስጥ እኔን ኤክስፕረስ የሚያደርገኝ ይሄ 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 ነው። ብቻ በደንብ ራሳችሁ የማድረግ አለባችሁ፣ ኤክስፕረስ ማድረግ ይጠበቅባችኋል ነው። ለእኛ ካምፓኒ ብሰራ ምንድነው ቲንክ የምታደርገው? ስለዚህ ስለ ድርጅቱ ሁለት ወር ሶስት የሚሆኑ ፖዘቲቭ ነገሮች መናገር ይጠበቅባችኋል። ስለ እኛ ካምፓኒ የሚያክል ታውቃለህ ሊባል ትችላላችሁ። ስለዚህ ስለ ካምፓኒው ዘር ፓርቲዝ ዋት ዱ ዩ ቲንክ ዋት ዱ ዩ ኖው አባውት አወር ካምፓኒ የሚል ጥያቄም ሊጠይቅ ይችላል። ስለዚህ ስለ
ካምፓኒውም በደንብ ዌብሳይትስ በደንብ ቼክ ማድረግ ተበቅባችኋል እሱን በደንብ መስራት ተበቅባችኋል ካምፓኒውን ዌብሳይት በደንብ በማየት ለዲጂቱም ተቆጥተን ነገር በደንብ ኤክስፐርት ማድረግ ተበቅባችኋል ያላችሁ what qualification do you have that makes you feel that will successful in this job ነው በጆብ ላይ successful የሚያደርጋችሁ አይነት qualification አላችሁ እሱም በተመሳሳይ ያላችሁ የቴክኒካል ስኪልም በደንብ ማሳየት ይጠበቅባችኋል አይዲያል ዩናይት ሳላሪያችሁ ምንድነው የሚያቀም ጠይቅ ይችላል እዚም ላይ መመለስ ያለባችሁ በአንዳነት በተለይ ሪሰርች ማድረግ ተበቀባችኋል ሪሰርች ካደረጋችሁ በኋላ ሬንጅን ማወቅና በተለይ በመተቀጠሩበት ፖዚሽን ላይ ምን ያክል ነው ስኬሉ ደን በዛ ስኬል ከመናገር ነው በጣም በጣም የተገነናይቱ ማድረግ የለባችሁም በጣም ዝቅ ያለ መሆን የለበትም ከዛ ደግሞ እናንተ ደስ ያላችሁን ይቀጣሩኝ እንጂ የሚባል ማለት ምላሽ አለ ሪኮመንድ ይደረጋው አይ ሪሰርች ማድረግ በዛ ሴክተር ላይ እስከም ደስ ይከፈላል ከፍተኛው ስንት እንደሚከፈል ዝቅተኛው ስንት እንደሚከፈለው ናም ዘን እናንተ የሆነ ሬንጅ ታዘጋጁና ከዚህም እስከዚህም ቢከፈለኝ ብላችሁ ማቅረብ ሪኮመንድ ይደረጋል ለላኛውም አንድ ሪኮመንድ ይደረጋል ያን ካቀረባችሁ በኋላ ነገር ግን ቢዮንድ ዛት እናንተ በጣም ፕሪፈር የምታደርጉት መስራቱን ነው የክፍያ ነገር ከስተብሎ መሳከን ይችላል ነገር ብቻ በጣም ታይም ኢንተረስታችሁ እንዳልሆነም ማሳየት ተበቅባችኋል በተለይ ሳላሪ ጉዳይ other parties what do you think you would like to particularly this type ይሄን ቀርማችሁ መልሶች መዘጋጀት ተበቅባችኋል እንደዚህ ጥያቄዎች ጠይቁት ይችላሉ ማለት ቦስ ነው ፕሪፈር የምታደርጉት በተቻለ መጠን እናንተ ሊያሰራችሁ የሚችል እናንተ ኦነስት ሊሆን የሚችል እናንተ ፌር ዩናይት ቦስ ፕሪፈር እንደምታደርጉም ሱም ኤክስፕረስ ማድረግ ተበቅባችኋል and ካምፕስ የነበረው ኢምፕሎራችሁ እንዴት ትሪት ያደርጋችሁ ነበር የሚላይ ጠይቅን ጠይቅቻለሁ ለይተለይ ስላላላችሁ ስላብስራ ከስራ ለምወልላል ስራ ካምፕስ ስራታችሁን ተቁ ተቀራችሁም ሰሩ ሰዎች ለቦታ ላይ ጠይቁ ጠይቅ ሊሆን ይችላል ስለዚህ እዚህም ላይ ፖዚቲቭ በሆነ ወይ ማረጋለባችሁ መመለስ ይጠበቅባችኋል what your major weakness ተብሎ ይጠየቃል ስለ weakness ሲጠየቅ እኔ እኮ እንደዚህ እንቅልፋም ነኝ እንደዚህ ነኝ አፍራለሁ ማለት ያላችሁ ድክመታችሁን እንድትዘረዝሩ ሪኮመንድ አይደረግም ማለት ያ የኢምፕሎይብሊቲያችሁን ቻንስ በጣም ያረጋዋል ዝቅ ያረጋዋል ለሌላኛውም ደግሞ አረ እኔ ምንም ዊክነስ የለብኝም ማለትም እሱም በተመሳሳይ ሁኔታ ተአማኒ አያደርጋችሁም ሪኮመንድ የሚደረገው በተቻለ መጠን ያለባችሁ ዊክነስ ካለ ኦር ደካማ ሳይድ ካለ እሱን አርጋችሁ ነገር ግን ያንን ድክመታችሁን በጊዜ ሂደት እየፈታችሁት እንደሆነ ግን ማድረግ ናሬት ማድረግ ያስፈልጋል እሺ ያን ሪኮመንድ ኦር እንደውም ሆም ተብሎ ይጠይቃል ልክ ዊክነስ ተብሎ ከሚጠይቅ ልክ ኤሪያ ኦፍ ኢምፕሩቭመንት ማሻሻል የምትፈልገው ያሻሻል ያለው ነገር ምንድነው ሊባል ይችላል ስለዚህ ያለባችሁ ዊክ ሳይድ ተብሎ የምታስቡት ነገር ሰዎች እንደዚህ ይለኛል ኦር እንደዚህ አይነት ነገር ዊክ ሳይድ ነው ብለው ነግረውኛል ዲስኦርጋናይዝድ ነበርኩ ነገር ግን ስራውት ታይም እንደዚህ አይነት ነገሮችን በማድረግ አሁን ኦርጋናይዝድ ሆኛለሁኝ የሆነ ሰዓት ላይ እንደነበራችሁ ናው ኢት ታይም ግን እንዳልሆናችሁ መረጋጋትባችሁ ማሳየት አለባችሁ ዘን እንዴት ፈታሃው የሚጠየቅ ይጠይቃል ዘን እንዴት እንደፈታችሁት ያንንም መረጋጋትባችሁ ማሳየት ተበቅባችሁ ማለት ስለዚህ ዊክነስ ተብሎ የሚታሰቡ ኤሌመንቶች ይኖራሉ እንደዛን ዊክነስ ናቸው ተብሎ የሚታሰቡ ነገሮችን እንዴት እንደፈታችኋቸው መረጋጋትባችሁ ማለት ነው ማሳየት ይተበቅባችኋል እዚህ ላይ እነሱ የሚፈልጉት ባነት እንዴት እዚህ ኤክስፕረስ ታደርጉ ስትመልሱ ነገሮችን እንዴት እንደፈታችኋቸው ዛሬ ያንን በጣም ያንን ነገሮችን ይመለከታሉ ኦር ያንን ነገር አፕሪሼት ያደርጋሉ ስለዚህ ዊክነስ ሲነሳ እንደዚህ አይነት ነገሮችን ማንሳት ይጠበቅባቸዋል ማለት ነው የወድርክ ኢንጆይ ያደረከው ቤስት የምትለው አሳይመንት ሊስት የምትለው አሳይመንት ናም የሚል ጥያቄዎች ይጠየቁ ይችላሉ በኢንተርቪው ወቅት አንድ መያዝ ያለባችሁ ኢሹ ስታር የሚባል ሜተድ አለ ስታር የሲቹዌሽን የተባለ ሊስት ዲስከስ የሚደረገው የታስክ አክሽን ኤንድ ሪዛልት ተብሎ የሚጠቀሳለ እዛ ውስጥ ሲቹዌሽን ምን እንደነበር ኤክስፕረስ ማድረግ ይጠበቅባቸዋል ከዛ ታስኮቹ ምን ምን እንደሆኑ ዘን ናይት አክሽኖች እንደወሰዳችሁ ፋይናል ናይት ሪዛልት እንዳገኛችሁ የዚህ አይነት መካኒዝሞችን በብዛት ሪኮመንድ ያደርጋሉ ኦር የዚህ አይነትን ሳይክል ኤምፕሎየሮች ወይም ደግሞ እነዚህ ኢንተርቪወሮች ይጠቀማሉ ስለዚህ ታይትል ምን ነበር ብሎ ሊጠይቆች ይላል የርሰርች ታይትል ኦኬ የርሰርች ታይትል ኢዝ ኤፌክትስ ኦፍ ብላ ብላ ኦን ብላ ብላ ኦኬ ዘን ታስኩ ምን ማድረግ ነበር እናም ይባላል ከዛ ምን ማድረግ ነው እናንተ ኤክስፕረስ ማድረግ ይጠበቅባችኋል
ናይት ሜትሮሎጂን አፕላይ እንዳደረጋችሁ ኖት ኦንሊ ያም ብቻ ሳይሆን ዲስከስ ማድረግ ፊትስ መመረቂያ ሳይም መመረቂያ ጽሁፍ ነው። ያ መመረቂያ ጽሁፍ ለመጻፍ እንደተነሳሳችሁ ያን ታይትል ለምን እንደመረጣችሁ ምናምኖችን ያን ምን ታደርጋላችሁ ዲስከስ ታደርጋላችሁ። ደን ያንን ታይትል ለመስራት ምን አይነት ኦፕሽኖችንም እንደተከተላችሁ በተመሳሳይ ታደርጋላችሁ ኤክስፕረስ ታደርጋላችሁ አክሽኖቹን። ደን ፋይናሊ ምን አይነት ሪዛልት እንደተገኘም ታደርጋላችሁ ዲስክራይብ ታደርጋላችሁ። በዚህ ሂደት ውስጥ እነሱ ጠይቋችኋል፣ እናንተ ትመልሳላችሁ። ስለዚህ በዚህ አይነት ሂደት ውስጥ ያለው መካኒዝም ይሄ ስታር ሚት ተብሎ ይጠራል። ስለዚህ እናንተም ስት ነገሮችን ዲስከስ ስታደርጉ ሲቹዌሽኑ ምን እንደነበረ፣ በዛ ሲቹዌሽን ውስጥ ያለው ታስክ ምን እንደሆነ፣ ደን የነበረው አክሽን ምን እንደሚመስል፣ ደን ፋይናሊ የተገኘው ሪዛልት ምን እንደሆነ በዛ ወይ ኤክስፕረስ ማድረግ ሪኮመንድ ይደረጋል። ይህም አውዲዮ ኦፍን ከወርክ ነው የሚለን ይሄ በዋናነት ፕሪቪየስ ለሆኑ አይነት ኤምፕሎየሮች ደግሞ ፕሪቪየስሊ ኤምፕሎይድ ለሆኑ አይነት ግለሰቦች የሚጠየቅ ጥያቄ ነው። ዋት አር ዩር ስፔሻል ኤቢሊቲ፣ ያላቸው ስፔሻል ኤቢሊቲ ምንድን ነው? ቅድም ካነሳናቸው ከስኪል ጋር ይመሳሰላል። ኦር ዋት ጆብስ ኢን አወር ካምፓኒ ዱ ዩ ዋንት ቱ ወርክ ቱዋርድስ። እዚህ ጋር ሀይ የሆነ አይነት ጎል እንዳላችሁ ማሳየት ይጠበቅባችኋል። ዋት ካይንድ ኦፍ ወርክስ ኢንተረስት ዩ፣ ምን አይነት ስራ ነው እናንተን ኢንተረስት የሚያደርጋችሁ? ይህንንም ሁሉም ስራዎችን እናንተን ኢንተረስት እንደሚያደርጓችሁ ግን በዋናነት በዚህ ሴክተር ላይ ፓርቲስፔት ባደርግ ብሎ መናገር ሪኮመንድ ይደረጋል። ለዚህ አይነት ጥያቄዎች አንድ ኦቨር ታይም ቢኖር የኛውም ኤክስትራ ዩናይት ታይም ካለ ስራዎችን ለመስራት ፈቃደኛ መሆናችሁን የምናገር ይጠበቅባቸዋል። ዊሊንግነስ የሚያስፈልጋቸው ነገሮችንም ላይ ተሳትፋችሁ ከሆነ እነዚያም ነገሮችንም በስራም በትምህርት ቤትም በተለያዩ ቦታዎችም ላይ ፓርቲስፔት ያደረጋችሁባቸው ነገሮች ካሉ እነሱን መናገር ኤክስፕረስ ማድረግ። ጆብ ኢንተርቪው ላይ በጣም የሚያስፈልግ ነገሮች ምንድን ናቸው? ነገሮችን ኤክስፕረስ ማድረግ ነው። ከአሁን በፊት ፓርቲስፔት አድርጋችሁት የነበረው በመርዳት ሊሆን ይችላል ብቻ ያላችሁን ታይም ኤክስትራ ካሪኩላር ፓርቲስፔት ያደረጋችሁበትን ኤክስትራ ካሪኩላር አክቲቪቲዎች እነሱን በደንብ ናሬት ማድረግ ይጠበቅባቸዋል። በፕሪቪየስ ከሆነ የወርክ ኤክስፒሪንሳችሁ ምን ተማራችሁ ተብሎ ይጠይቅ ይችላል። አሁን ቅጥር ካለ የተቀጥረው ከአሁን በፊት ፎርማል ዩናይት ኢምፕሎይመንት ካላቸው እነዛ ሰዎች ሊስት ያደርጋሉ። ግን የሌላችሁ ከሆነ ግን ካላችሁ የኤክስትራ ካሪኩላር ከሚባል አይነት አክቲቪቲ ያገኛችሁት አይነት ኤክስፒሪንስ ይኖራል፣ ያገኛችሁት አይነት ስኪል ይኖር ይችላል። ስለዚህ እሱን መርቅ ይጠበቅባቸዋል ማለት ነው። ሊስት ማድረግ እሱን ኤክስፕረስ ማድረግ ቤተር ነው። አንድ ዋት አር ዘ ሞስት ኢምፖርታንት ኮንሲደሬሽን ፎር ዩ ኢን ቹዚንግ ዘ ጆብ። ኢምፖርታንት የሆነ ኮንሲደሬሽናችሁ ምንድን ነው ኮንሲደር የምታደርጉት? ዘን ከአምስት ዓመት በኋላ ከአስር ዓመት በኋላ በረጅም ጊዜ ራሳችሁን የት ነው የምታዩት? ቅድም ያልኳችሁ ምላሽ ማሰብ ይጠበቅባችኋል። ኬሪየር ፕላናችሁን ከድርጅቱ ጋር መረገዳዎች ማስተሳሰር አለባችሁ። በጣም ዋይዝሊ ኦር እንደ አንድ ትሪክ ነው ይሲ የረጅም ጊዜ አላማችሁ የረጅም ጊዜ ህልማችሁ ባንከር የመሆን እንደሆነ ቆይታችሁ በጣም ዌልናውን ዩናይትድ ባንከሮችን መሆን እንደሆነ የባንክ ማኔጀር መሆን እንደሆነ ለን ያን ስታደርጉ፣ ስለዚህ ይህ ሰውዬ ለረጅም ጊዜ ይቆያል። ኦር መምህር ከሆነ መምህርነትን በጣም የረጅም ጊዜ ፍላጎቱ እንደሆነና በመምህርነት ፖዚሽን እስከ ፕሮፌሰር ማድረግ መድረስ እንደሚፈልግ ከተናገረ፣ ስለዚህ ሰውዬ መምህርነትን በጣም ይፈልገዋል። ስለዚህ ብንቀጥረው የዚህ አይነት ኢሜጆችን ክሬት ያደርጋል። ስለዚህ ከአምስት ከአስር ምናምን ሲባል በተመሳሳይ ፕላን ያንን በደንብ ማሳየት ይጠበቅባቸዋል። የምትቀጠሩበትን ድርጅት ካወቃችሁ፣ የምትቀጠሩበትን ፖዚሽን ካወቃችሁ ዘን በተመሳሳይ ሁኔታ ከአምስት ከአስር ዓመት በኋላ የት ቦታ ላይ መድረስ አለበት በዛ ፖዚሽን ያንን በደንብ ሪሰርች ማድረግ ይጠበቅባቸዋል። ለምን እንደሚቀጥራችሁ ሲባልም በተመሳሳይ ሁኔታ ያላችሁን ስኪል በደንብ ማድረግ አለባችሁ፣ ማሳየት አለባችሁ። እኔም ብትቀጥሩኝ የዚህ አይነት ስኪሎች ስላሉኝ ለስራው በጣም ጥሩ ይሆናል ብላችሁ በተመሳሳይ ተማሳይ ይጠበቅባችኋል። ዱ ዩ ሃቭ ኤኒ ኬሽን ተብሎ ሲጠየቅ አይ ጥያቄ የለኝም ተብሎ አይወጣም። በተለይ ዲዛይን ቻንስ ሲገኝ እናንተ በጣም የኬረር ፕላናችሁን ቀድማችሁ ተናግራችሁ ሊሆን ይችላል፣ ወይ ደግሞ ካልተናገራችሁ ዲዛይቱ ለመናገር አይነት ኦፕሽን ካላገኛችሁ እኔ ከአምስት ዓመት በኋላ እንደዚህ አይነት ነገር መሆን እዚህ ቦታ ላይ መድረስ እፈልጋለሁ፣ እንደዚህ እንደዚህ መሆን እፈልጋለሁ፣ ለዛ የሚሆን ድርጅቱ እኔን ለመርዳት ምን ያክል ፈቃደኛ ነው፣ በምን አይነት ወይ ያግዘኛል፣ ይሲ መጠየቅ ይጠበቅባቸዋል። የድርጅቱ ካልቸር የማታውቁት ኦር ከእናንተ የሚጠበቅ ማድረግ ያለባችሁ ነገር ካለ ከኛ የሚጠበቅ ድርጅቱ ከኛ በጣም የሚጠብቀው ኤክስፔክት የሚያደርገው ነገር ምንድን ነው? ማክበር ያለብን ነገር ምንድን ነው? ሜቢ ቻንሱን ካገኘሁትና ብቀጠር ድርጅቱ ከኛ ኤክስፔክት የሚያደርገው ነገር ምንድን ነው? እነዚህ አይነት ጥያቄዎችን መጠየቅ
ሪኮመንድ ያደርጋል። ከክፍያ ጋር ምናምን የተያያዘ አይነት ጥያቄ ባይሆን ጥሩ ነው ማለት ነው። ስለዚህ በአጠቃላይ እነዚህ ኮመንሊ የሚጠየቁ ጀነራል ዩናይት ጥያቄዎች ናቸው። ከዚህ በተጨማሪ ሌሎች ብዙ ጥያቄዎች ነው አሉ። እነዚህም ጥያቄዎች እዚህ ጋር አሁን ያነሳኋቸው ጥያቄዎችን በሙሉ እነዚህ ብቻ ናቸው እያልኩኝ አይደለም። በጣም ብዙ ጥያቄዎች አሉ። ጉግል ብታደርጉ ከዚህ የበለጡ በጣም ብዙ ጥያቄዎች እንዴት መመለስ እንዳለብን በተመሳሳይ ሁኔታ ሊያሳያችሁ ስለሚችሉ በተቻለ መጠን ቀድማችሁ እንደተዘጋጁ ነው በዋናነት የኔ ዓላማ። ኢንተርቪው ከመግባታችሁ በፊት በዚህ መልክ እነዚህ አይነት ጥያቄዎች ሊጠይቁ ስለሚችሉ ራሳችሁን ማድረግ አለባችሁ፣ ዝግጁ መሆን አለባችሁ ነው። ዝም ብላችሁ ኢንተርቪው ውስጥ መግባት የለባችሁም። ቀድማችሁ ራሳችሁን በዚህ መልክ እንደተዘጋጁ ያክል ነው። ለዛሬ የያዝኩት ቪዲዮ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁኝ። መልካም ቆይታ። ጥያቄ ካላችሁ መጠየቅ ትችላላችሁ። በሌሎችም ላይ አሁን ወደፊት በሰፊው ሲቪ እንዴት ማዘጋጀት እንዳለብን፣ ረዚም እንዴት ማዘጋጀት እንዳለብን፣ የከቨር ሌተር እንዴት ማዘጋጀት እንዳለብን የምናያቸው ቪዲዮዎች ይኖራሉ። እስከዛው መልካም ጊዜ ይሁንላችሁ።